ያላችሁበት ድረሳችሁ በበርካታ አውጣውረዶችና ፈተናዎች ውስጥ አልፋ ለዛሬ ደረሰችው ኢትዮጵያ ፈተናዎቿና የተጋረጡባት መከራዎቿ በከፉ ቁጥር የስኬት ጎዳናዋ ደግሞ እየሰፉ ይሄዳሉ። ለዚህም ኢትዮጵያ አሸንፋለች። በዘመንና በትውልድ ቅብብሎሽ ውስጥም በዘመን መለዋወጥና በትውልድ ቅብብሎሽ ውስጥ ኢትዮጵያ የተሸነፈችበት ወቅትም የለም። ዛሬም ኢትዮጵያውያን እያሸነፉ ነው፣ ነገም ያሸንፋሉ። ይህ ታሪክ የታሪክ ድርሳናትም ማስረጃ ናቸውና ኢትዮጵያ አሸንፋለች ስንል ምን ማለታችን ነው? የኢትዮጵያውያን ማሸነፍ ለአፍሪካውያንስ ምን ስሜትና ምን ትምህርት ይሰጣል? በዚህ ዙሪያ ውይይት እናደርጋለን። በያላችሁበት ሆናችሁ ፕሮግራም እንድትከታተሉ ጋብዛለሁኝ። ከፕሮግራሙ ጋር ግዛቸው ደርብ ነኝ። በዛሬ ውይይታችን ደግሞ ሁለት ነባር ዲፕሎማቶች ወይም አንጋፋ ዲፕሎማቶችን ጋብዘናል። እንግዶቻችን እናስተዋውቃለን። በያላችሁበት ሆናችሁ ፕሮግራሙ እንድትከታተሉ ጋብዛለሁኝ። የመጀመሪያው እንግዳችን ዶክተር አስማማው ቀለሙ እንግዲህ ኮሎኔል ነዎት። በኢትዮጵያ ፖሊስ 9ኛ ኮርስ ምሩቅ እንደሆኑ ነግረውናል። ከዚያ ዶክተርም ነዎት። አሁን ደግሞ በኢኮኖሚክስ ምርምር ላይ ያሉ ሰው ነዎት፣ ተባባሪ ፕሮፌሰር። አምባሳደርም ነዎት። እንግዲህ ዘርፈ ብዙ ሙያ ውስጥ የነበሩ በአገልግሎትም ብዙ ቦታ ላይ እንደሰሩም ይመሰክራልና እንግዲህ በየትኛው እንደምንጠራ በኋላ እነጋገራለን። ሁለተኛው እንግዳችን ደግሞ አምባሳደር ጥሩነህ ዜና ናቸው። የተባበሩት መንግስታት ድርጅት ኒውዮርክ የኢትዮጵያ አምባሳደር፣ በብራስልስ የአውሮፓ እንዲሁም በጀርመንም በአሜሪካ በተለያዩ ቦታዎች የኢትዮጵያ አምባሳደር ሆነው ያገለገሉ ሁለቱም አምባሳደሮች ናቸው። እናመሰግናለን ስለመጣችሁ። ዶክተር እስኪ በርሶ ልጀምር። ኢትዮጵያ አሸንፋለች። እንግዲህ ከምርጫው በፊት ኢትዮጵያ ትመርጣለች፣ ኢትዮጵያውያን ይመርጣሉ። ከዚያ ምርጫውም ተካሄደ። አሁን የመጨረሻው ኢትዮጵያ አሸንፋለች የሚለውን ሲሰሙ ተመራማሪም ኖት የኢኮኖሚክስ ቢሆንም ወይም የምጣኔ ሀብት ምን ይሰማዎታል? እስኪ እንዲያው ከቃሎች ከሰማኋቸው በአሁኑ ጊዜ በጣም እጅግ በጣም የሚመስጠኝ አሁን ኢትዮጵያ አሸነፈች የሚለው ነው። በትክክል ይሄ ነው። ለምንድን ነው የኢትዮጵያ አሁን አሸነፈች የተባለው? በተለያየ መንገድ በከፍተኛ የሆነ ውጥረትና ጫና ውስጥ ነው። የፖለቲካ ጫና፣ የኢኮኖሚ ጫና፣ የኑሮ ውድነት ጫና፣ የምርጫ ጫና፣ የህዳሴ ግድብ ጫና እና የተለያዩ ቡድኖች ደግሞ የጥቃት የማመስ የጸጥታ ውክታ የሆኑ የተለያዩ አመጾችና ችግሮች ባሉበት ወቅት ይሄ ቃል ሲያንስ ነው እንጂ ሲበዛልን። እኔ አንድ ነገር ልነግር ፈልጋለሁ። አሁን ኢትዮጵያ ያለችበት ወቅት በአንድ ትልቅ አንድ መርከብ በአንድ ትልቅ ማዕበል ውስጥ እየተላጋ እንደሚሄድ ቁጠሩት። ልክ እንደዚያ እንደው ሌላውን ዝርዝሩን ባንፈለገው በዚህ አይነት እናስበው። ልክ መሪዎቿ ወይም መሪዋ ከዚያ ማዕበል ለመውጣት እየታገለ በሚሄድበት ወቅት በውስጧ ያሉት ደግሞ የተለያዩ የፖለቲካ ቡድኖችና አሸባሪ ኃይሎች ደግሞ በውስጥ ሆነው እርስ በርስ እንዴት እንደሚቧጨቁ አስብ። ያ መርከብ ቢቀደድ ቢሰምጥ፣ ሁላችን እንደምንሰምጥ ግን የሚያውቅ የለም። አሁን ያ መሪ ወይም እነዚያ ሀቀኛ መሪዎች ያችን መርከብ ይዘው በዚያ ማዕበል ውስጥ እየታገሉ እንደሚወጡ እንቁጠረው። በትንሹ እና በትክክለኛው መንገድ ይሄ የሚገልጽልን ይመስለን አገሪቱ ያለችበትንና ኢትዮጵያ አሁን በብዙ መንገድ እያሸነፈች ነው። በልማቷ የነበሩ ፕሮጀክቶች ሁሉ ዋጋ እያገኙ የተሻለ ውጤት እያገኙ የተሻለ ውጤታማ እየሆኑ የምናይበት ነው። ምርጫው ራሱ በማንም አገር እንኳ እንደ አሜሪካ ባለው አገር እንኳ የተሳካ ምርጫ ችግር ላይ ሆኖ እንደነበረ ሁላችንም የምናውቀው ነው። በዚህ ውጥረት ውስጥ ባለበት ወቅት በዚህ ሰፊ ሀገር ወደ 115 ሚሊዮን ባለበት ህዝብ ወደ 37 ሚሊየን የሚሆን ህዝብ ተመዝግቦ ይህንን ሁሉ በሎጂስቲክስ በትራንስፖርት
በሰፕላይ እና በህዝባዊ ጥንቅር ይህንን አዘጋጅቶ ወደ 40 የሚሆን ፓርቲ እጅግ በጣም ፈታኝ ነው ጎበዝ በእውነት ሪል ብናውቀው ይህን ሁሉ ለመውጣት መቻል ከፍተኛ እና ይሄ አንድ ሰው አንድ ፓርቲ ወይም አንድ ቡድን ያሸነፈ ሳይሆን መላው ኢትዮጵያ ያሸነፈች ነው የሚባለው ለዚህ ነው ትክክለኛ ወርድ ነው ለማለት ነው። ጥሩ እንግዲህ የምርጫውን በኋላ እንመጣበታለን። አጠቃላይ እንግዲህ ሁለታችሁ በትንሹ የዛሬ 55 ዓመት ወይም ከ50 ዓመት በፊት አንድ ትምህርት ቤት ነበራችሁ በደማርያም እና እንግዲህ ከ50 ምናምን ዓመት በኋላ የተገናኛችሁት እንደነገራችሁን ከሆነ አምባሳደር ጥሩነህ ኢትዮጵያ አሸንፋለች። እርሱ አምባሳደር ነዎት፣ አምባሳደር ነበሩ ብዙ ያውቃሉና እንደው ምንድን ነው ለእርሱ የሚሰጠው ትርጉም? ከሁሉ አስቀድሜ ይህንን እድል ስለሰጣችሁን በጣም አመሰግናለሁ። ኢትዮጵያ አሸንፋለች፣ በእርግጥም አሸንፋለች። ባለፉት 3 ዓመታት ውስጥ ኢትዮጵያ ከፍተኛ ለውጥ እያካሄደች ነበረች። ያ ለውጥ በተሳካ ሁኔታ ከተፈጸመ ኢትዮጵያ ወደሚቀጥለው ከፍተኛ ከፍታ እንደምትሸጋገር ብዙዎቹ ተገንዝበዋል። መገንዘብ አንድ ነገር ነው፣ ግን ያ ነገር እንዲሆን መፍቀድ ወይም መውደድ ሌላ ነገር ነው። ብዙዎቹ ያ ነገር እንዳይፈጸም በጣም በከፍተኛ ደረጃ ታግሏል፣ ከውጭም ከውስጥም። ምክንያቱም ይሄ 100 ሚሊዮን ያለው ህዝብ፣ የብዙ ጊዜ ታሪክ ያለው ህዝብ፣ ዲሲፕሊን ያለው ህዝብ ይህንን የያዘውን ሪፎርም አሳክቶ ወደ ተመኘው ደረጃ ከተሸጋገረ በአካባቢም ከአካባቢም አለፍ ብሎ ወደ ከፍተኛ ደረጃ እንደሚሸጋገርና ተጽዕኖም ከአካባቢ አልፎ እንደሚሄድ ተገንዝቦታል። ስለዚህ ይሄ እንዳይሆን ከውስጥም ከውጭም ተባብረው ያንን ለማዳከም ያ እንዳይፈጸም ለማድረግ በከፍተኛ ደረጃ ታግሏል። እርግጥ ነው በውስጥም መሪዎቿ በውስጥም ህዝቦቿ የነዛን እኩይ ተግባር ተረድተው ሀሳባቸውን እንዳይሳካ የበኩላቸውን ትግል አድርገዋል። በሁለት በኩል የተደረገ ትግል ባለፈው 3 ዓመታት ተካሂዷል። በአሁኑ ጊዜ ኢትዮጵያ አሸንፋለች የሚባለው ለምንድን ነው? ያንን ትግል ተወጥታ ለሚቀጥሉት 5 ዓመታት የሚመራውን መሪዎች መርጣለች። ኢትዮጵያን ህዝብ በዚህ ወቅት ለመከፋፈልና በዚህ ሁኔታ እንዳትወጣ ለማሰናከል ከፍተኛ ጥረቶች ተደርጓል። ግን ህዝቡ የበሰለ በጣም አገሩን የሚወድ ዲሲፕሊን ያለው ቀደም ብዬ እንደተናገርኩት ስለሆነ አልተበገረላቸውም። ስለዚህ ይህንን ፈተና አልፈዋል። የሚቀጥለው በዚህ ሁኔታ ያለፈውን ህዝብ በሚቀጥሉት 5 ዓመታት እጅግ የላቀ ደረጃ እንደሚደርስ የሚያረጋግጥ ነው። ስለዚህ በዚህ ሁኔታ ስናይ ኢትዮጵያ አሸንፋለች የሚለው ቃል ያነሰ ነው እንጂ የበለጠ ነው ብዬ አልወስድም። ከውስጥም ከውጭም ፈተናዎች ሲጋረጡባት የኢትዮጵያ ህዝብ ጽናት፣ አንድነታቸው፣ ህብረታቸው ደግሞ የበለጠ እየጎላ መግቢያችንም ላይ እንዳነሳ ነው ፈተናዎቹም ጋሬጣዎቹም በበዙ ቁጥር ኢትዮጵያ ደግሞ ለድል የምትቀርበው ድልን የምታስመዘግበው በታሪክም እየታየ ስለሆነ ፈተናዎቹ እንዴት ታዩታላችሁ? እስኪ አምባሳደር ዶክተር ምን ይላሉ? ዶክተር አስማማው ኢትዮጵያ በተለይ 2013ን እንኳ ብንወስድ እንደ ወደኋላ ያለውን ትተን የነበሩትን እስኪ እንያቸው። የውጭ ተጽዕኖ ይኖራል፣ ጣልቃ ገብነቱ፣ የህዳሴ ግድቡ ሙሌት ድርድር አለ፣ ተጽዕኖ በዚህም እንግዲህ የፍሪዱላ ይመስል ብዙ ነገሮች ሲንጋጉ የምናየው የምንሰማም ብዙ ነበሩ። ከዛ ይሄ ምርጫ በሰላም አይጠናቀቅም ብዙ ነበሩ፣ መፈናቀሎች፣ ግጭቱ እዚህ ሁሉ ነበሩ እና ከውጭም እጃቸውን እያስገቡ እስኪ እንቀጥል።
አንድ ትልቅ ነገር አንድ ትልቅ ነገር መገንዘብ ያለብን የኢትዮጵያ ፈተና ይሄ ሊኒየር ፕሮብሌም አይደለም፣ መልቲፕል ነው፣ ዘርፈ ብዙ ነው። እና አንዱ የጂኦፖለቲካል ያለው ሁኔታ ነው። እና ይሄ የጂኦፖለቲካሉ ሁኔታ ምንድን ነው? የአፍሪካ ቀንድ ይዘህ የዚህ የቀይ ባህርን ይዘህ የአባይን ጉዳይ ይዘህ እነዚህ ሁሉ ከውጭው የብሔራዊ ጥቅም አለን ብለው ከሚንቀሳቀሱ ሰዎች ጋራ የአገሮች ጋራ ሃይማኖታዊ እሳቤ ጋራ የተያያዘ ፕሮብሌሞች ናቸው። ትልቁ የመነሻ ፕሮብሌሞች እነዚህን እንደ አባይ እንደ ቀይ ባህር ወይም እንደ ንግድ ይዞታዎች ያሉትን ለመቆጣጠር የውጭ ያሉት ቋሚ የምንላቸው ጠላቶች አሉ። ከኒህ ከቋሚ ጠላቶቻችን ባሻገር ደግሞ የራሳቸውን የብሔራዊ ጥቅም ለማስጠበቅ ይሄ ናሽናል ኢንትረስት የሚባለው ያንን ጥቅማቸውን ለማስጠበቅ ሲሉ እነዚህን እንደ ቋሚ ጠላት ሁልጊዜ በእኛ ላይ የሚሆኑትን ሰዎች ለመርዳትና የዲፕሎማቲክ ጥቅም ለማግኘት ሲሉ ጫናውን እጥፍ ድርብ ያደርጉታል። በአሁን ጊዜ ከውጭ ጦር ሰብቆ ጦር አዘጋጅቶ ወይም የተለያዩ ማዕቀቦችን ፈጥሮ ተጽዕኖውን ለማበርታት ብቻ የሚደረጉ አይደሉም። በሁለተኛው እጥፍ ምንድን ነው? በሀገር ውስጥ ያሉ የተቃዋሚ ኃይሎችን የተገንጣይ ኃይሎችን ወይም የስልጣን ጥመኞችን የአሸባሪ ኃይሎችን ነው የሚጠቀሙት። በሪያገን አድሚኒስትሬሽን ጊዜ አንድ ጊዜ ትዝ ይለኛል፣ እኛ ጦር ይዘን መሄድ አያስፈልገንም፣ ራሱን ሎካል ኢኒሚዎችን ሎካል ጠላቶችን በማደራጀትና በመፍጠር እርስ በርስ በማዋጋት የብሔራዊ ኢንትረስታችንን ወይም ግሎባል ኢንትረስታችንን መጠቀም እንችላለን የሚል በፖሊሲ ደረጃ አውጥተው እንደነበረ ትዝ ይለኛል። አሁን ያው አይነት አሳሰብና ይዞታ ነው የሚታየው በሀገራችን። እና በኢትዮጵያ ውስጥ ያሉትን የተቃዋሚ ኃይሎችን ወይም የጎጠኛ እንቅስቃሴ የጎሳ እንቅስቃሴዎችን የብሔር ብሔረሰብ እንቅስቃሴዎች የሚባሉትን የተለየ የፖለቲካ ጥቅም ፈላጊዎችን መሰረት እና ግንባር ተዋጊ ኃይሎችን በማደራጀት የሚደረግ እንቅስቃሴ ነው ትልቁ ውስጣዊ ተጽዕኖ የሚፈጠረው። ለዚህ ኢትዮጵያውያንም በታሪካቸው ታይቶ ተሰምቶ የማይታወቅ ትልቅ እንቅስቃሴ እያደረጉ ያሉት በእውነት ይሄ ነው። ለምን? አንድነታችንን ጠብቀን የግል ጥቅማችንን ትተን የግል ብሶታችንን ወደ ጎን ትተን በትልቁ ደረጃ ሀገሪቱን ማሻገር የሀገሪቱን አንድነት መጠበቅ ብሎ የተነሳበት ስለሆነ እንትኑ በሀገሪቱ ላይ ያለው የተጽዕኖ እንትኖች እነዚህ ናቸው። የዚህ የዲፕሎማሲ ተጽዕኖዎች፣ የውስጥ እንቅስቃሴዎች፣ የውስጥ የተቃዋሚ ኃይሎችን የማደራጀት ነው የማይስቱ የሚደረጉ ስለሆነ አሁንም ኢትዮጵያ ታሸንፋለች ሲሉ አሁንም ያለውን የመዋጋትና በጽናት የመቆም ጉዳይ ነው የሚያሳየው። አምባሳደር ጥሩነት የሚጨምሩት ሀሳብ አለን? የኢትዮጵያን ፈተናዎች በተለይ 2013ን እንኳ ልናገባደድ ሁለት ወር አይበልጥም የሚቀረንና እንዴት ነው የነበረችው 2013 ላይ ኢትዮጵያ? የውስጥ ችግሮችም ከውስጥ የሚመጡ ተጽዕኖችም ጣልቃ ገብነቶችም እንዴት ይረዳሉ? አምባሳደር ስለነበሩ ብዙ ነገሮችን ማንም ሰው እንደሚረዳው አይደለም፣ ከዛ በላይ ነው የእርሱ አረዳድ ብዬ ስለማምን። እንግዲህ አሁን ዶክተር ጠቃቅሰውታል፣ በደንብ አስቀምጠውታል። በአሁኑ ጊዜ ምንድን ነው ኢትዮጵያ ላይ የብዙ አይን
ኢትዮጵያ ሁልጊዜ ሁልጊዜ ታግላ ሁልጊዜ ተዋግታ ለማንም ሳትበገር ነፃነቷን ጠብቃ የኖረች ሀገር ነች። ይሄ ታወቀ ነው። ካሁን በፊትም አፍሪካን በሙሉ እንቆጣጠራለን በስራችን እናደርጋለን ብለው ሌሎቹ በተነሱበት ጊዜ ብቻዋን ቀርታ ምሳሌ ሆና ሌሎችን ለማስከተል የቻለች ሀገር ነች። ይቺ ሀገር በአሁኑ ጊዜ ደግሞ በልማት፣ በፖለቲካ፣ በተለያዩ ነገሮች ሌላ ምሳሌ ለመሆን ሌላ ለምሳሌ ለአፍሪካ ለማስቀመጥ ተዘጋጅታ እየሄደች ያለበት ሁኔታ አለ። ያ ሁኔታ ብዙዎችን አገሮች የሰውን ልጆች ጨቁነው አስገብረው የራሳቸውን ጥቅምና የራሳቸውን ስልጣን ለማስፋት የሚፈልጉትን የሚያስበረግግ ነገር ነው። ይቺ ሀገር ሌላ ምሳሌ ሆና የእኛን ጥቅም ልታጎል ነው የሚለው ነገር በአሁኑ ጊዜ አድጓል፣ በጣም ገዝፏል፣ ከድሮ በበለጠ። ስለዚህ በአሁኑ በቅርብ ጊዜ ባለፉት በተለይ ይሄ ለውጥ አካሂደን የተሻለ ከፍታ ደረጃ እንደርሳለን ብለን ያሉትን ችግሮች አስወግደን ያሉትን የውስጥ ችግሮች አስወግደን የበለጠ ጠንክረን የበለጠ አንድ ሆነን እንወጣለን ብለን በምንነሳበት ጊዜ የበለጠ ነው ያስደነገጣቸው። ምክንያቱም ያ ከሆነ ቅድም እንዳልኩት በጣም ከፍተኛ ለውጥ ነው በአካባቢ የምናመጣው። በኢትዮጵያ ብቻ አይደለም፣ በአፍሪካ ደረጃ ነው የምናመጣው። የሚመለከቱን አሉ። ከአሁንም በፊት ኢትዮጵያን እንደ ምሳሌ ወስዶ ነፃነታቸውን የተጎናጸፉ አሉ። ዛሬም የፖለቲካ ነፃነት ተጎናጽፏል። ለኢኮኖሚክ ነፃነት፣ ለእውነተኛው ነፃነት እየታገሉ ያሉ ህዝቦች አሉ በአፍሪካ። እነዛን ያበረታታል። ስለዚህ ያ እንዳይሆን ምንድን ነው ኢትዮጵያን አንገቷን ይዞ እንዳትነሳ ማድረግ ነው። ከነዚህ ኃይላት ጋር ነው የተዋጋ ነው። ቅድም ዶክተር እንዳስቀመጡት እነዚህ ኃይላት ቀደም ብሎ ሲያድርጉት እንደነበረው ጠበንጃ ይዘው በቀጥታ አይመጡብንም። ያለው ኃይል ምንድን ነው? በውስጥ ያለንን ችግሮች፣ በውስጥ ያለንን ድክመቶች እየተጠቀሙ ኢትዮጵያን ለማዳከም ይጥራሉ። በውስጥ ያለው አንዳንዱ ተፈጥሯዊ ነው። ብዙ ባህል፣ ብዙ ቋንቋ፣ ብዙ ታሪክ ያለ ህዝብ ያቀፈች አገር ነች ይቺ አገር። በዛ መካከል የተለያየ ኢንተረስቶች አሉ። እንግዲህ እነዛን ለመጠቀም እኩይ ተግባር ይዞ ለሚነሱ ኃይላት በጣም ቀላል ነው። ሰዎች፣ ደካማ ሰዎች በዛ መካከል አሉ። እነሱን ተጠቅመ እነሱን በተለያየ ነገር ገዝተ አገር ውስጥ ያለ ብጥብጥ መፍጠር፣ ግጭት መፍጠር፣ አገሪቱ እንዳትረጋጋ የማድረግ በጣም ቀላል ነው ብሎ የሚወስዱ አሉ። ግን የኢትዮጵያ ህዝብ ደግሞ በሌላ በኩል በውል አላወቁትም። አይደለም አሁን ያንን ሁሉ ለፍተው ያንን ሁሉ ታግለው አደከምናት፣ ወደ ወፈለገችው መንገድ እንዳትሄድ አደረግ ብሎ ከተማመኑ በኋላ ግን ትላንትና የኢትዮጵያ ህዝብ ያሳየው ትንሽ ነገር አይደለም። ከሌሊቱ በስድስት ሰዓት በሰባት ሰዓት ተነስቶ ተሰልፎ የለም እኛ አንለያይም፣ የለም እኛ ጥሩ መሪ ይዘን ወደፊት ለመሄድ እንፈልጋለን፣ ለእናንተ ደባ አንወድቅም ብለው 38 ሚሊዮን ህዝብ በአንድ ቀን ያሳየው ህብረት፣ አንድነት እና ይሁንታ ያለው እየሄድ ነው ያለው መንገድ አንደኛ ትክክል መሆኑን፣ ሁለተኛ
መቶ ምናምን ሚሊዮን ህዝብ ከኋላችን ያለ መሆኑን የሚያረጋግጥ የሚያበረታታ ስለሆነ ኢትዮጵያ ከዚህ በኋላ ወደ ኋላ ትመለሳለች ማለት አስቸጋሪ ነው የሚሆነው። ምክንያቱም ይደነግጣሉ ያሰቡት ሳይሳካ ሲቀር። ያ ሁሉ ህዝብ ከኋላ የተሰለፈ መንግስት መቋቋሙን ሲያረጋግጡ ሰምታችሁ እንደሆነ ባለፉት ሁለት ሶስት ቀናት እንኳን የቋንቋ ለውጥ ሳይሆን የአቋም ለውጥም እየታየ ያለበት ሁኔታ አለ። ይሄ የህዝቡ ያደረገው አንድነት፣ ህዝቡ ያሳየው ዲሲፕሊን፣ ህዝቡ ያሳየው ኮሚትመንት ውጤት ነው። እንግዲህ አንዱ የምንወያይበት እንግዲህ ከሶስቱ የውጭ ጣልቃ ገብነት፣ የህዳሴ ሙሌትና ምርጫው ነው። ምርጫውን በተመለከተ በሰላም አይጠናቀቅም፣ በሰላምም አይከናወንም ሁሉ ብለው ብዙ ትንቢትም ተንብየው ነበርና ያ ዝም ብሎ ለፕሮፓጋንዳ ነው ወይንስ ኢትዮጵያውያንን ለመከፋፈል ነው የሚለውን እንግዲህ ከዶክተር አስማማው ጀምሬ ወደ እርስዎ መጣለሁ። እስኪ ዶክተር አስማማው ነው ሰምተዋል፣ ምርጫው በሰላም አይጠናቀቅም ተብሎ በህዝቡ ልብ ውስጥ ሽብር የመፍጠር ለኢትዮጵያ ጥሩ ነገር ያለማሰብ ያለማለም፣ ምክንያቱም ከምርጫው ማግስት ደግሞ የህዳሴ ሙሌቱም ዛሬም ድርድሩም ወደ አፍሪካ ህብረት መመለሱ እንደሚቀጥል ይታወቃልና እስኪ ቀጥሉ ምን ይላሉ? እኔ እንዲያውም ከመጀመሪያ ጀምሮ ገና ምርጫው ሳይጀመር የምርጫው ዝግጅት ገና ሳይጀመር አስቀድመው አንዳንድ የአውሮፓ ሀገሮችና አሜሪካ ጭምር ምርጫው ተቀባይነት ላይኖረው ይችላል ብለው ገና ሳይጀመር ማድረጋቸው ሞቲቭ ወይም አላማቸው ይህንን ምርጫውን አኮስሰው ምርጫ እንዳይካሄድ ለማድረግ ነበር። ለምንድን ነው ይሄ የሆነው? ሶስት ምክንያቶች ነው ያሉት። አንዱ እነዚህን የተቃዋሚ ኃይሎችን የኢትዮጵያን አንድነት የማይፈልጉትን የጦር ይዞታና እንቅስቃሴ የሚያደርጉትን ቡድኖች የልብ ልብ ለመስጠት ነው እና ቅቡልነት የለውም፣ በአንድ የሁሉንም ያሳተፍ አይደለም፣ ምን የሚሉት ነገሮች ያንን አላማቸውን እንትን ለማስፈጸም የተሻለ የውስጥ የተቃዋሚ የጸረ ኢትዮጵያ አቋም ያላቸውን ቡድኖች የልብ ልብ ለመስጠት የታሰበ ነው። ዝም ብሎ አይመስላቸው። ሁለተኛው አላማ ይህ ምርጫ ከተከናወነ ለወደፊቱ የሚመጣው መንግስት ኃይለኛ፣ ጠንካራ፣ ብሔራዊ ስሜት ያለው አገሪቱን ወደ ከፍተኛ ደረጃ ሊያሸጋግር የሚችል ስለሆነ ካሁኑ መቅጨት ያስፈልጋል የሚል ነው። አልሀራም የሰጠውን ከሶስት ወር በፊት አይታችሁት እንደሆነ ይሄ ያለው መንግስት በምርጫ መጥቶ ሌላ እድል ከሰጠ ነው በምንም መንገድ ከእጃችን አመለጠ የኢትዮጵያ ጉዳይ ማለት ነው እና በተቻለ መጠን የአሁን ያለውን መንግስት ማንኮላሸት ያስፈልጋል ብለው ነው ሀተታ የሰጡት። ይህ እኮ ግልጽ ያሳየናል። ሶስተኛው መንገድ ምንድን ነው? ኢትዮጵያ በትርምስ ውስጥ እንድትቀጥል ስለተፈለገ ነው። ይህ ለምንድን ነው ይሆናል የሚለውን ለወደፊቱ ምናልባት በጥያቄ መልስ ለምንድን ነው ይሄ የውጭ ጫና በኢትዮጵያ ላይ የበዛ የሚል ሲመጣ ልንነጋገርበት እንችላለን። ሶስት ምክንያቶች ናቸው። አምባሳደር እንደው ምን ይላሉ እርስዎ? ተጨማሪ ሀሳብም ካሉት ተጨማሪ ሀሳብ የማስቀምጠው ምንድን ነው? አንደኛ ነገር አንድ ነገር ምዕራቡ ዓለም ወይም ሌላው ጠላቶቻችን በሚናገሩበት ጊዜ ይሆናል ብለው ይሆናል ግምት አይደለም፣ የሰሩት ስራ አለ ማለት ነው። በአገሪቱ ውስጥ ምርጫው እንዲኮላሽ ምርጫው ውጤታማ እንዳይሆን እየሰሩ ቆይተዋል ማለት ነው። ኃይል አላቸው ማለት ነው፣ ወገን አላቸው ማለት ነው። ማለት ሶፍት ፓወር አለ በየአካባቢው። ያንን ሶፍት ፓወር አንቀሳቅሰን እንደዚህ አድርገን ምርጫውን እናከሽፋለን እያሉ ናቸው ያሉት። ኦኬ፣ እነሱ የሚያንቀሳቅሱት ኃይልም ይኖራል።
እነሱ ለማንቀሳቀስ የሚችሉት ኃይል ይኖራል። እንደለም እነዛን አድርገን ይህንን ምርጫ እናኮላሻለን ብለን ነው ብሎ ነው እየተናገረው ያሉት። ግምት አይደለም እየተናገረው ያሉት፣ ካልኩሌት አድርጎ ነው የሚናገሩት። ካልኩሌት አድርጎ ነው የሚሰሩት። ድጋፍ አለ፣ የራሳቸው ኃይል አላቸው፣ የሚታይም የማይታይም። ስለዚህ የሚናገሩትን ነገር ዝም ብሎ ከመሬት ተነስቶ አይደለም፣ ይፈጸማል ብሎ አምነው ነው። አንድ ሁለተኛው እንግዲህ ለሌሎቹ ኦፍኮርስ እንትን መስጠት ነው አይደለም፣ ለሌሎቹ ኃይል ለመስጠት ነው፣ ጉልበት ለመስጠት ነው፣ የሌሎቹን ምኞት ለማኮላሸት ነው። አይፈጽምም፣ አይደረግም፣ እንዲሁ ምኞት ነው የሚለው ነገር የአገሪቱን የሚደግፈውን በአገሪቱን የሚመራውን መንግስት ወይም ህዝቡን መንፈስ ለማላላት ነው። እና ይሄ እንግዲህ የሚያደርጉት ነገር ሁሉ የተካልኩሌትድ የሆነ ነው። ነገር ግን የማያውቁትና ያልተረዱት ነገር ምንድን ነው? የኢትዮጵያ ህዝብ ለእንደዚህ አይነት ነገር አዲስ እንዳልሆነ ነው። የኢትዮጵያ ህዝብ በቀላሉ እንዲሁ የማይጎበድድ መሆኑን በታሪክም አይተዋል፣ ግን የማያስታውሱ መሆናቸውን ነው። እና እንደሚከሽፋባቸው የገመቱ አሉ፣ ግን ያልገመቱም አሉ። ግን ያከሸፈው የኢትዮጵያ ህዝብ ነው። ዶክተር፣ እንግዲህ የኢትዮጵያ ጉዳይ ከእጃችን ያመልጣል አሁን ስራችንን ካልሰራን የሚል አልሐራም እንደጻፈ ቅድም ጠቀሱልን እና እርስዎ የምጣኔ ሀብትም ተመራማሪ ስለሆኑ የኢትዮጵያ ጉዳይ ከነሱ የሚያመልጥ ከሆነ ኢትዮጵያ ከችግር ታመልጣለች፣ የህዳሴ ግድብ ሙሌቱ ይጠናቀቃል ነው። ግን ኢትዮጵያ የማታመልጣቸው ከሆነ ደግሞ የህዳሴ ግድብ ሙሌቱ ይስተጓጎላል፣ ይቆያል። ዛሬ በየቀኑ ወይም በየሳምንቱ ወይም በተለያዩ ጊዜያት ከኢትዮጵያ የሚሰደዱ በርካታ ስራ አጥ ወጣት ወንድሞች እህቶቻችን አሉ። ከዛም የከፋ ደግሞ ከውጭ ባዶ እግራቸውን የሚመለሱ በቀደም የውሃ መስኖና ኤነርጂ ሚኒስትሩም የተባበሩት መንግስታት ጸጥታ ምክር ቤት ላይ የተናገሩትም አለ፣ ባዶ እግራቸውን የሚመለሱ። እነዚህ ሰብአዊ ድጋፍና ክብር የሚያስፈልጋቸው ኢትዮጵያውያን ሊያሳዝኗችሁና ልታስቧቸው ይገባል ነበር ያሉትና ምንድን ነው ከጀርባው ደግሞ እኔ እስኪ የኢትዮጵያ ሰላምና ልማቷ አለመፋጠን ለሌሎች ሀገሮች የትርምስ ቀጠና እንድትሆን እየተተራመሰች እንድትቀጥል ማድረግ ምንድን ነው የሚለውን ነገር እስኪ ቅድም ስላነሱት ነው ይህም ፕሮግራም ለሚከታተሉትም ግብዓት ይሆናል። ይቀጥሉ። ይሄ ሁልጊዜ ቋሚ ጠላት ሁልጊዜ በአንተ ኢኮኖሚካሊ ኃይል ካለው ከአንተ በላይ ነው የሚሆነው። ከአንተ በላይ ከሆነ ያንተን ተጽዕኖ መቋቋም ይችላል፣ የራሱን አዲስ ተጽዕኖ ይፈጥራል፣ የአካባቢ ኃይል ይሆናል፣ የአካባቢ ኢንፍሉዌንስ ይኖረዋል፣ በውጩ ተደማጭነት ይኖረዋል። ስለዚህ የተቻለው መጠን ደካማ መንግስት፣ ደካማ አገር ስትሆን ሁልጊዜም ጥገኛ ነው የሚሆነው። ሁልጊዜም እንትን ማለት አትችልም። ሁኔታዎችን ለመለወጥ አትችልም። እና የህዝቡ መፈረካከስ፣ የህዝቡ ደካማ መሆን፣ የሀገሪቱ ደካማ መሆን፣ የመሪዎች ደካማ መሆን ለውጭ ጠላቶች አመቺ ሁኔታዎችን ያመቻል። ኢንፍሉዌንስ ለማድረግ እንደልባቸው ለመጠምዘዝ ያስችላቸዋል። አሁን ምን ሆነ? ምንድን ነው የሆነው? አሁን የሆነው ሁኔታ አንደኛ ነገር አንጠመዘዝም አንንበረከክም የሚለው የኢትዮጵያ የፖለቲካ ታሪካዊ የፖለቲካ ባህል ሆኗል። ባህል ነው አሁን በምንም እና እንደ አጋጣሚ ሆኖ ደግሞ መሪዎቻችን ደግሞ እንደዚሁ ጠንካሮችና በቀላሉ የማይጠመዘዙ ሆነው ተገኝተዋል። ይሄ የህዝብና የመሪነት ቁርኝት እንዲላላ ይፈልጋል። ይህ ከሌለ ነው በቀላሉ መጠምዘዝ የሚቻለው። እነዚህን ጫናዎች ለመፍጠር ደግሞ የተለያዩ ኢንስትሩሜንቶች አሉ። የተለያዩ አንዱ በጦር ኃይል
ለመምታት መደራጀት ነው። ይህ በአካባቢው አሁን ግብጾች የጦር ልምምድ ከሱዳን ጋር ያደረጉት የጦር ፓክት ወይም ስምምነት ከአካባቢ አገሮች ጋር ልክ እንደ ቀለበት አርጋችሁ ቁጠሩት። ማክበብ ነው። አዎ ይሄንን የሚያደርጉት ምንድነው? ይሄ የውጭ ጫና ለመፍጠር ነው። ሁለተኛው የውጭ ጫና በውጭ አገር የተሰማርተው ሊሰሩ የሚችሉ ኢትዮጵያውያን የሆኑትን ነገሮች እያፈናቀሉ መላክ ነው ወደ ውስጥ። የውስጥ ተፈናቃይ በውስጥ የእንቅስቃሴ ኃይሎች የተቃዋሚ ኃይሎች እየተደረገ ነው። ከውጭ ያሉትን ደግሞ እያፈናቀሉ ይችላሉ። እነዚህ የማፈናቀል ሁኔታዎች ቅድም አምባሳደር ጥሩነህ ያለው ይሄ ሶፍት ፓወር የሚባል አለ። ቅድም ያልኩህ የሃርድ ፓወሩ ነገር ነው። አዎ። ሶስተኛው ደግሞ የፕሮፓጋንዳ ዘመቻው ነው። እነዚህ ሶስቱ የተቀናጁ ነገሮች ናቸው። ተቀናጅተው ነው ለማንበርከክ የሚፈልጉ። እኛ እኮ ከዚህ ቀደም እኮ በአጼ ምኒልክም ጊዜ በኃይለ ሥላሴም ጊዜ እኮ እኛ ጎረቤቶቻችን እኮ አፍሪካውያን አልነበሩም። ጎረቤቶቻችን የውጭ ኃይሎች ነበሩ። ፈረንሳዮች፣ ጣሊያኖች፣ እንግሊዞች ነበሩ። አዎ። ከእነሱ ጋር እኮ ነው የምንደራደር የነበረ ስለ ቦርደር ቅኝ ግዛት ላይ ስለነበሩ። አዎ። ስለዚህ ያንን ሁሉ እኮ አሸንፈን የመጣን ሰዎች ነን። አሁንም ደግሞ አሁን ባለው ሁኔታ ደግሞ እነዚህ ዘርፈ ብዙ የሆኑ የኢንፍሉዌንስ እንትኖች እየተዘጋጀ ነው። አሁን ከዚህ ቀደም ሱዳን ውስጥ ግብጾች የጦር ልምምድ ሲያደርጉ 15 ሺህ የጦር ኃይልና 32 ታንኮች እና የተለያዩ የሩቅ ተወርዋሪ መሳሪያዎችን አስገብተዋል። እነሱ አልተመለሱም። ምንድን ነው? ትሬትኒንግ ለማድረግ ነው። የማስፈራሪያ መሳሪያዎች ናቸው። እና ያም ሆኖ ደግሞ በውስጥ ያሉትን ደግሞ እንደ ወያኔ ያሉትን ድርጅቶች ደግሞ እያበረታቱ እያደራጁ ይህንን ታደርጋላችሁ፣ ይህ የማዳከም ስራዎች የሚደረጉ ነገሮች ናቸው። እና በአሁኑ ጊዜ ግን ምንድን ነው እነሱን ያስደነግጣቸው? ለምንድን ነው የውጭ ኢንፍሉዌንሱ አሁን ዌቡ እየቀነሰ ሊሄድ የቻለው ምንድን ነው ያላቸው እንደሆነ ሁለት ሜጀር ምክንያቶች ናቸው። አንዱ የኢትዮጵያ ሕዝብ አልበገርም አንድነን ብሎ የአሳየበት ሁለት ምክንያቶች አሉ። አንዱ በምርጫው አሳይቷል፣ አንዱ ሆኖ። ሁለተኛ የህዳሴውን ግድብ ለመገደብ እኔ ነኝ በገንዘቤ፣ በጉልበቴ፣ በእውቀቴ፣ በአንድነቴ ትልቅ እድል ነው እገነባዋለሁ ብሎ ተነሳ። ይህ የህዝቡ አንድነት ከመንግስት ጋር ያሳየው አቋም እጅግ በጣም አስፈሪ ሆኗል። ሁለተኛው የኢትዮጵያ ብቻዋን አይደለችም። ዲፕሎማሲ የአንድ አቅጣጫ ዲፕሎማሲዋን እንመጣበታለን። እስኪ አምባሳደር እንስጣቸውና እንግዲህ ቅድም ሲያነሱ ከኛ ጋር ተደራዳሪ የነበሩት እነ ፈረንሳይ እነ ጣሊያን ሲሉ እኔ ኩባን የጠቀስኩት ያኔ ሶማሊያ ወረራ ጊዜ እነ ራሽያ እነ ኩባ ከኢትዮጵያ ጋር ነበሩ የሚለውን ለማምጣት ብዬ ነበረ። አምባሳደር እስኪ ቀጥሎ እርሶ ደግሞ አሁን ኢትዮጵያ ላይ እነዚህ ጫናዎች ቅድም ዶክተር የጠቀሱት ከውስጥም ከውጭም ማፈናቀል ውስጥ የኢትዮጵያ ሕዝብ አንድነት እንዲናጋ እንዲላላ የማድረግ ውጭም ደግሞ ያሉት ስራ ፍለጋ የወጡት ኢትዮጵያውያንን ወደ ሀገራቸው እንዲመለሱ ደግሞ የማፈናቀል እዛም አለ፣ በውስጥም በውጭም አለ። ኢትዮጵያ ላይ እንዲህ አይነቱ ጫናና በደሉ ግፊቱ ለምንድን ነው የሚለውን ነገር እኔ እስኪ አልሀራምን እንደ ምሳሌ አንስተውት ነበረ ቅድም ዶክተር፣ ይቀጥሉ። እንግዲህ ይሄ ነገር ምንድን ነው? ስጋታቸውን ነው የሚያሳየው። ስጋቱ ምንድን ነው? ሁለታችንም አይትን ተቃቅሰናል። ስጋቱ ምንድን ነው? ይቺ አገር በዚህ ሁኔታ ከቀጠለች፣ ይቺ አገር በዚህ እድገት ደረጃ ከሄደች፣ በዚህ አካባቢ የሚኖራት ተጽዕኖ ከፍተኛ ይሆናል።
ከኛ ተጽዕኖ ውጪ ትሆናለች። ራሷን ከተጽዕኖ ውጪ ከማድረግ በተጨማሪ ለሌሎቹም ምሳሌ ትሆናለች፣ ሌሎቹም ይከተሏታል። ስለዚህ በአካባቢው ያለን ኢንተረስት ይጎላል። ኢንተረስታችን ልናጣ እንችላለን የሚሉ ኃይሎች አሉ። ከዛ ሌላ ከኛ ጋር በቀጥታ የሚወዳደሩ ወይንም የኛ መነሳት፣ የኛ ማደግ፣ የኛ በኢኮኖሚ በመልጸግ እነሱን በከፍተኛ ደረጃ የሚያስደነግጣቸው አገሮች አሉ። እንደ ግብጽ አይነት ለምሳሌ ኢትዮጵያ ከ10 ዓመት ከ20 ዓመት በፊት ውሃውን በጭርፋ ብትቀዱ በእጃችሁ እንኳን ብታነሱ አመድ ትሆናላችሁ እያሉ እያስፈራሩ የራሳችንን ሀብት እንዳንጠቀም አድርገው አኑረዋል። በዚህ አገር ሌሎችን ቅድም እንደተባለው የውስጥ ኃይላትን በማቀናጀት መሳሪያ በመስጠት ኦርጋናይዝ በማድረግ በሀገሪቱ ውስጥ ጦርነት እንዲኖር የጦር ቀጠና እንድትሆን በማድረግ ያ ወደ ልማት እንዳናስብ አድርገውን አቆይተዋል። አሁን ከዛ እየወጣን ነው። በዛም ጊዜ ያንንም ያህል ተዳክመን ቢሆን እጅ አልሰጠንም። ያንንም ያህል ተዳክመንም ቢሆን እየተዋጋን ነው። አሁን በዚህ ሁኔታ ከቀጠልን፣ ሀብት ካከማችን፣ ከድህነት ከወጣን፣ ህዝባችንን ካስተባበር አሁን እንደሚታየው ይህ አገር ምንድን ነው የሚሆነው? በነሱ ተጽዕኖ ስር ወድቆ ሊቀጥል አይችልም። ያለውን ሀብቱን መጠቀም ይጀምራል። ያ ማለት ምን ማለት ነው? እንግዲህ የነሱን ጥቅም ይቀንሳል ማለት ነው። እነሱን ጥቅም የነሱን እጅ አያይም። ስለዚህ ይሄ እንዲሆን አይፈልጉም። ይሄ ከመሆን እንዳይሆን በሁሉም አካባቢ ባለው ሁሉ ኃይል መዋጋት ነው የሚፈልጉት። እና በተለይ በአሁኑ ጊዜ የዓለም አቀፍ ሁኔታ የተረጋጋ አይደለም። ብዙ ኃይላት እየወጡ ነው፣ ከወዲያም ከወዲህም። ብዙዎቹ እኔም ሀያል ነኝ እያለ ያለበት ሁኔታ አለ። ዓለም በአሁኑ ጊዜ በአንድ ኃይል አትመራም። በነጭ ኃይል ብቻ አይደለም የምትመራው፣ በአንድ አገር ብቻ አይደለም የምትመራው። ብዙዎቹ ኃይላት እየወጡ ነው። በዛ ደግሞ ይቺ የጥቁር ኃይልም ብቅ ካለች ሌላ መከራ ነው። ሌላ ተገዳዳሪ ኃይል ተፈጠረ ነው። ስለዚህ ያ መቆም አለብን፣ ያንን ማገድ አለብን። በተለይ አፍሪካ ገና ያልተበላ ነው። በጣም ለወደፊትም እየቋመጡ ያሉበት አካባቢ ነው። እሺ ዶክተር፣ እርስዎ የምጣኔ ሀብት ተመራማሪም ስለሆኑ ነው የህዳሴ ግድብ ሙሌትን አሁን ወደ አፍሪካ ህብረት መመለሱ የጸጥታ ምክር ቤት እንዳውም ካሁን በኋላ ማንኛውም ተደራዳሪ ሀገር ኃይለ ቃልን ከመጠቀም በመገናኛ ብዙሀንም ጭምር ለግጭት የሚያነሳሱ የሚያስቆጡ ቃላትን መጠቀምም የለባቸውም ብሎ ማሳሰቢያ ጭምርም በመስጠት ነው ወደ አፍሪካ ህብረት የመለሰው። አሁን እሱን ለጊዜው እናቆየውና ነው ይሄ ግድብ የዛሬ 10 ዓመት የዛሬ 20 ዓመት የዛሬ 30 ዓመት ተገድቦ አልቆ ቢሆን ወይም ተገድቦ ቢሆን ዛሬ በየበረሃው ስራ ፍለጋ በበረሃ የሚቀሩ በባህርም የሚያልቁ በህገወጥ የሰዎች ዝውውርም ለዚህ ሲሳይ የሆኑ ዛሬ ባዶ እግራቸውን ከውጭ የሚመለሱ ኢትዮጵያውያን ወጣቶችንም እናስባቸው እስኪ፣ ሰውኛ እናድርገውና በጣም እናቅርበው እስኪ፣ እንደው ዝም ብለን ምናባዊ ከምናደርገው ብዬ ነው። እስኪ ቀጥሉ። የዚህ የህዳሴው ግድብ እንደው ልንገራችሁ፣ በአንድ በመጀመሪያ በቁጥር አንድ የአፍሪካውያን መነቃቂያ ሆኗል። አሁን ሰው ያላወቀው የአፍሪካውያን መነቃቂያ ሆነ። እንዲህ አንድ ሀገር ዳነች የተባለች ሀገር ብድግ ብላ በአፍሪካ አንደኛ ደረጃ በዓለም ሁለተኛ ደረጃ ያለውን ሂውጅ የሆነ ግራንድ ግድብ ለመገደብ በራሷ ኃይል፣ በራሷ እውቀት፣ በራሷ ገንዘብ፣ በራሷ ችሎታ፣ በራሷ ተነሳሽነት፣ በራሷ መንፈስ
ይህንን ለማድረግ ከቻለች ለምንድን ነው እኛ ስማናደርግ የሚል ነገር ተፈጠረ። አሁን በቀደም ለታ አልሰማችሁ እንደሆነ እንትንስ ኮንጎ ውስጥ አንድ ከፍተኛ ተቃውሞ ነበር። ይኸው ኢትዮጵያ በራሷ ኃይል በራሷ ውሃ ይኸው እየተንቀሳቀሰ ነው። ለምንድን ነው እኛ ኮሎኒያሊስቶች በሰሩት ግድብ ቁጭ ብለን የምንንቀሳቀሰው ብለው የተቃውሞ ኃይል ያነሰው። ቅርብ ጊዜ አሁን ሳውዝ ሱዳን እኔም ግድብ ገድባለሁ ያለች ምንድን ነው ማነቃቂያ ነው። ስለዚህ ከእኛ ከምናገኘው ጥቅም ባሻገር የአፍሪካውያን ሲምቦል ሆኗል፣ ማነቃቂያ ሆኗል። ልክ የአድዋ ጦርነት ለአፍሪካውያን የሊብሬሽን ሙቭሜንት እንቅስቃሴ ለኤዥያኖች የሊብሬሽን ሙቭሜንት እንቅስቃሴ እንደፈጠረ ሁሉ ታላቁ ግድብም ታላቁ ህዳሴ ግድብም ለአፍሪካውያን መነሳሻ መነቃቂያ ሆኗል። አንድ ይሄ ሲምቦሊክ ቫሉ ነው የምነግራቸው። ሌላው ግን ኢኮኖሚክ ቫሉ ነው። በአሁኑ ወቅት የኢኮኖሚ እድገት፣ የቴክኖሎጂ እድገት፣ የሀገር እድገት፣ የሶሻል ትራንስፎርሜሽን እድገት የሚባል ቋንቋ አለ ኃይል የለም። ኤሌክትሪክ ኃይል ነው። ዛት ኢዝ ዘ ሆል ቲንግ። ኤሌክትሪክ ኃይል ካለ ኤቭሪቲንግ ኢዝ ሙቪንግ። ኢንዱስትሪው ይንቀሳቀሳል፣ ሰርቪሱ ይንቀሳቀሳል፣ ትራንስፖርቱ ይንቀሳቀሳል፣ ኢኮኖሚ ይንቀሳቀሳል። ሁሉ ነገር የተሻለ ውጤት ይሰጣል። ሌበር ኢምፕሎይመንቱ ጀነሬት ያደርጋል። ስለዚህ ወደ ውጭ የምናይ ሁሉ ወደ ውስጥ እንድናይ ይሆናል። አካላችን ብቻ አይደለም ወደ ውጭ የሚያየው፣ መንፈሳችንም አስተሳሰባችንም ወደ ውጭ እንድናይ ያደርጋል። ሌላው ነገር ደግሞ ይሄ በኤሌክትሪክ ጀነሬሽን ባሻገር ምንድን ነው የኢሪጌሽን ፕሮጀክቶችንና የኢሪጌሽን ኃይሎችን የሚያንቀሳቅስ ይሆናል። ይሄ ብቻውን እኮ የሚሰራ ነገር አለ። ለምሳሌ ግሪን ሬቮሉሽን ተብሎ የተነሳው የአረንጓዴ አሻራው የአረንጓዴ ዘመቻው ከዚህ ከህዳሴ ግድቡ ጋር የተቆራኙት ናቸው። ሁለቱን ነጣጥሎ ማየት አይቻልም። ሞር ግሪን ሬቮሉሽን ባደረግን ቁጥር ሞር ሬን ሞር ውሃ ይሆናል። አፈር ፕሪዘርቭ ይደረጋል። የበለጠ አግሪካልቸራል ኢንሪችመንት ይፈጠራል። የተሻለ ኢኮኖሚክ እንትን ይሆናል። የአግሪካልቸራል ሴክተሩ እየተንቀሳቀሰ ይሄዳል፣ እየተደራጀ ይሄዳል፣ ፕሮዳክቲቭ እየሆነ ይሄዳል። ከዚሁ ባሻገር ደግሞ ለምሳሌ አሁን የበረሃማነት መስፋፋትን እሱን ሁሉ እናቋቁማለን። ይሄ ሁሉ ከእንትኑ ጋር ያለን ነው። ሌላው ነገር ደግሞ ይህ ጄኔሬሽን ይህንን ለመፍጠር ከቻለ የወደፊቱ ጄኔሬሽን የተሻለ እና የበለጸገ አዋቂ ሪች የሆነ ሀብታም የሆነ ጄኔሬሽን እንድንፈጠር ይሆናል። እና ይህንን ግድብ ማድረጋችን ሌላም አቅም እንዳለን የሚያስቆጥ ሌላም ፖተንሻል እንዳለን የሚያስረዳ ነው። ሌላም የኢኮኖሚክ ብሬክስሩ ልናደርግ እንችላለን። በዚህ ብቻ የሚያቆም ነገር አይደለም። እንዲያውም ይሄ የውጭ ተጽዕኖና የውስጡ እንቅስቃሴዎች የበለጠውን እንዲያውም የህዝቡን አንድነት እንዲያውም የብሌዚንግ እንዲዝጋዝ የሚባለው እንዲያውም የበለጠ በመጥፎ ነገር ውስጥ በጎድል ማለት የህዝቡን አንድነት እንዲያውም የበለጠ እያጠናከረው መጣ። የመዋጮውን ኃይል ሁሉ እየጨመረ መጣ እንዲያውም አሁን እና የኢኮኖሚ አስተሳሰባችንንና አሰራራችንን የኤነርጂ ሰፕላያችንን እንግዲህ አስቡት። 60 ሚሊዮን ህዝብ እንዲሁም 65 ሚሊዮን ነው ያለ መብራት። ኦኬ እንዲያው ተው እሺ፣ እንዲሁ 70 ሚሊዮን ብሉ። ይህን 70 ሚሊዮን የኤሌክትሪክ ኃይል ከደረሰው ምን ያህል የኢኮኖሚክ ፕሮስፔሪቲ እና የኢኮኖሚክ ትራንስፎርሜሽን የኢኮኖሚክ ኃይል ሊኖረን እንደሚችል መገመት ይቻላል። አምባሳደር፣ ተጨማሪ ሀሳብ ወይም ያልተነሳም ካለ ነው? ሰውኛ እናርገው እስኪ፣ በነሱ ጫማ ውስጥ ሆነን ብናስብ፣ ባደጉት ሀገሮች ሳይሆን ስራ ፍለጋ የሚሰደዱ ለህገወጥ ሰዎች ዝውውርም የሚዳረጉ እንደገና በመካከለኛ ምስራቅም እየተቸገሩ ያሉ እህቶቻችን ወንድሞቻችን ወደ ሀገር ሲመለሱም ምን ሊጠብቃቸው እንደሚችልም ጭምር እንግዲህ፣ ግማሹ በባህር ደግሞ የቀረ ሞተው ደግሞ ቀባሪ የሚያላገኙ ሊኖሩ ይችላሉና የህዳሴ ግድቡ የዛሬ 20 ዓመት 30 ዓመት ተገድቦ ቢሆን የኢትዮጵያ ኢኮኖሚ ዛሬ ካለበት 10 እጥፍ
አድጎ ቢሆን እነዚህን ሰዎች ኖሮ በመለወጥ ረገድ ሊኖረው የሚችለውን እስኪ አስተዋጽኦን እንየው። እንግዲህ አምባሳደር ስለሆኑ በተለያዩ ሀገራት ኖረዋል፣ አይተዋል የሰውን ኖሮ እና ነጻጽረው ለማለት እንኳ አይደለም ይቀጥሉ። መቼስ አንድ አገር ቅድም እንደተባለው ለልማት በሚነሳሳበት ጊዜ አንድ ነገር ጀምሬ በዛ ነገር ላይ ቆማለሁ ብሎ አይደለም፣ ቀጥላለሁ ነው። ምሳሌ ለመውሰድ ቻይና ዛሬ በ1978 ልማት በልማት ተነሳስታ የሀገሬን ሕዝብ ከድህነት አወጣለሁ፣ አላቃለሁ፣ ድህነትን አስወግዳለሁ፣ ከእንግዲህ ወዲህ ለድህነት አልበገርም ብላ ስትነሳ እንደኛው ድሃ ነበረች። ነገር ግን ህዝቡ ተነሳ፣ ከመሪዎቹ ጋር አብሮ ተጓዘ። አሁን ቻይና በዓለም ላይ ከፍተኛ የኢኮኖሚ እድገት ደረጃ ከደረሱት ሁለት ሀገሮች ወይም ሶስት ሀገሮች አንደኛ ሆናለች። ኢትዮጵያ ከአሁን በፊት በዛን ጊዜ 78 እንበል ይሄ ግድብ ተገድቦ ሌሎችም ነገሮች ተጀምሮ ቢሆን ኢትዮጵያ እንደ ቻይና የማትሆንበት ምን ምክንያት ይኖራል? ከዛ አልፋ የማትሄድበት ምን ምክንያት ይኖራል? ድህነትን የማናስወግድበት ምን ምክንያት ይኖራል? የኢትዮጵያ ህዝብ ጠንካራ ሰራተኛ ነው። የኢትዮጵያ ህዝብ ቀናተኛ ነው። የኢትዮጵያ ህዝብ ዝቅተኝነትን የማይቀበል ህዝብ ነው። ስለዚህ ይህ ሁኔታ ዛሬ አንተ ቅድም ያነሳው ሰዎች በእግራቸው የሚሄዱ፣ በረሃብ የሚሞቱ፣ በበረሃ የሚያልቁ፣ በሰው አገር ሄደው ሰውን አገልግለው አመታት ቆይቶ ባዶ እጇቸውን የሚመለሱ፣ የሰው መሳለቂያ የሆኑ፣ የድህነት መናኸሪያ ለሆነችው አገራቸው ይህን የተለውጣ ነበር። ያ እንዳይሆን አድርገዋል። በወቅቱ እነሱም ታግሏል፣ የውስጥ ችግርም ነበር። አሁንም ለማድረግ የሚፈልጉት ይህንን ነው። የኢትዮጵያ ህዝብ ግን አሁን እምቢ ማለት ጀምረዋል። እምቢ፣ እኔ ድህነት ከእንግዲህ ወዲህ ተሸክሜ አልሄድም፣ በቃኝ፣ እለወጣለሁ ብሎ ተነስቷል። ለዚህም እንደ እድል ሆኖ ጥሩ መሪዎች እያገኘ ያለበት ሁኔታ አለ። መሪዎቹ ቀድሞ እየሄዱበት ያለበት ሁኔታ አለ። መሪዎችና ህዝቡ ደግሞ በአንድ ላይ ሆኖ እየተጓዙ ያሉበት ሁኔታ አለ። ይሄ ነገር የማይቆም ነው፣ ማዕበል ነው፣ ምንም ሊያቆመው አይችልም። ቅድም እንዳልኩት ራሱ መቆም እኛ እዚች ብቻ መቆም ብቻ ሳይሆን ሌላዎቹንም ይዞ ይሄዳል፣ ምሳሌ ይሆናል። ቅድም ዶክተር አንስቷል፣ በአድዋ ምሳሌ ሆነን ሌሎቹ ለነጻነታቸው እንዲዋጉ አድርገናል። ሌሎቹ እንዲነሳሱ አድርገናል። አሁን ያለው መነሳሳት ከዛ የበለጠ ነው። አሁን እንግዲህ መነሳሳቱ አሁን ላለው ትውልድም ለቀጣይ ትውልድም ምንድን ነው? እስኪ እንደ ስንቅ ሊኖረው ሊጫወተው የሚችለው ሚና ምንድን ነው? እስኪ አምባሳደር ምን ይላሉ? አንድ ማዕበል ነው ብያለሁ አይደለም? የእድገት ማዕበል ነው። የእድገት የቻይናን ምሳሌ አንስቻለሁ። አንድ ይህ ማዕበል ከተነሳ አይቆምም። እድገት አንዱ አንዱን እየገፋ የሚሄድ ነገር ነው። እድገት አንዱ ትውልድ የጀመረውን የሚቀጥለው ትውልድ በቃኝ አሁን አድጌያለሁ ብሎ የሚቆምበት ሁኔታ አይደለም። ካለፈው የበለጠ ለማድረግ ይፈልጋል። ካለፈው የበለጠ አልፎ ለመሄድ ይፈልጋል። በህዝብ ቁጥር እየጨመረ ይመጣል እና በቁጥር መጨመር ብቻ ሳይሆን በአእምሮም እያደገ ነው የሚሄደው። ስለዚህ ይሄ ህዝብ የሚቀጥለው ትውልድ ከአሁኑ ትውልድ የበለጠ ተነሳሽነት የሚኖረው ነው የሚሆነው። በተለይ ለወጣቱ በተለይ ስራ አጡም ይሁን ገና ወደ ኢንቨስትመንቱ የሚገቡት የሚሆን ራዕይ ያላቸው የሚሆን ለነሱ በተለይ ወደ 30 ሚሊዮን የሚሆን ወጣት
ትምህርት ቤት ነው ያለው ህፃናትን ጨምሮና ለነሱም እንደው ያለው የእድገት ስንቅ ተስፋ ምንድን ነው የሚለውን እስኪ ተስፋው ስንቅ እኮ ከዚህ ለመላቀቅ ኮሚትድ ሆነዋል። ከዚህ በኋላ ድህነትን ተሸክሜ ሊቀጥል አልችልም ብሎ ተነሳስቷል። ባለፈው ጊዜ ሆይ ብሎ ተነስቶ ያለው ስርዓት ጋር ያደረገው ትግልም የዚህ ምልክት ነው። ከዚህ በኋላ እሰራለሁ፣ ከዚህ በኋላ እለወጣለሁ፣ ከዚህ በኋላ ሁኔታዎቹ ያስችሉኛል፣ እኔም እችላለሁ ብሎ ተነስተዋል። ዶክተር እንደው በተለይ አሁን ላለው ወጣት በተለይ አሁን ላለው ትውልድ ለቀጣይም ጭምር ምንድን ነው የታላቁ ህዳሴ ግድብ? ምክንያቱም እያንዳንዱ የልብ ትርታም እያንዳንዱ ትኩረት መሳቢያም ስለሆነ ሁሉም የሚችለውን ጠጠር እየወረወረ ነው ይቀጥሉ። እንደው እዚህ ላይ ይሄ በጣም ጥሩ ጥያቄ ነው፣ ወቅታዊም ጥያቄ አመጣው። አሁን እጅግ በጣም ኒርሊ ወደ 7% የሚሆነው አሁን የሚታየው ወጣት ነው። አሁን ኢትዮጵያ ውስጥ ምድ ብዙ ናምበር የሆነው ወጣቱ ነው። ይሄ ወጣቱ እድሉ ምኑ ያለው እዚሁ አገር ውስጥ ነው ያለው እድሉ የውጭ ያለው። ስለዚህ ይሄ ወጣቱ አሁን አራት ነገር ያስፈልገዋል፣ አራት ጉዳዮች። አንድ በአገራዊ አስተሳሰብ፣ በሀገራዊ አንድነት አስተሳሰብ፣ አንድነት መንፈስ የታነጸ ወጣት መሆን አለበት። ለሀገሩ ቅድሚያ የሚሰጥ፣ ለሀገሩ የሚያስብ፣ የሀገሩ ጉዳይ የሚቆረቁረው ወጣት እንዲኖር ያስፈልጋል። አንድ የሆነ አንድነት ስሜት ያለው ወጣት ያስፈልገዋል። ሁለተኛው እውቀት ነው። እውቀት የሌለው ወጣት የትም አይደርስም። ጎበዝ የትም እውቀት እንዲኖረው፣ ትምህርት እንዲኖረው፣ እስኪል ክህሎት እንዲኖረው ያስፈልጋል። በማንኛውም መንገድ በፈለገው አይነት ነገር ያስፈልጋል። ሶስተኛው በራስ መተማመንና ቁርጠኝነትን ይጠይቃል። በራስ የተማመነ ወጣት እንዲኖር ያስፈልጋል። ህዝብ ያስፈልጋል። እኔ ከሀገሬ ምንድን ነው የምፈልገው? ይሄ መንግስት ምንድን ነው የሚያደርግልኝ ሳይሆን እኔ ምንድን ነው ላደርግ የምችለው ብሎ ነው ማሰብ ያለበት። እኔ ምንድን ነው አስተዋጽኦ ላደርግ የምችል ብሎ ነው። ሌላው ሊያደርገው የቻለውን እኔ ከዚያ አላንስም ብሎ ማሰብ ነው ያለበት። ስለዚህ እድገትም የሚመጣው ብልጽግናም የሚመጣው ህይወት የተሻለ ህይወት የሚኖር የሚመጣው እያንዳንዳችን በምናደርገው ጥረትና ትግል ነው። ራሳችን ትግል ካልታግልን፣ ጥረት ካላደረግን፣ ኮሚትድ ካልሆነ፣ ለችግር ማንበገር ከሆነ ለውጥ እንፈጥራለን። ለራሳችንም ለውጥ እንፈጥራለን፣ ለሀገራችን እንፈጥራለን። በቀላሉ በአጭር መንገድ ለእድገት ለተሻለ ህይወት አጭር መንገድ የለም። ስለዚህ ይሄንን ማሰብ ያስፈልጋል። አራተኛውና ዋናው እንትን ቁም ነገር ምንድነው? ኢንዲፔንደንት የሆነ አስተሳሰብ ያስፈልጋል። ከሌሎች ጋር ለመኖር ያስፈልግ፣ ከሌሎች ጋር ሶሻብል ሆኖ ለመኖር ጠብ፣ አጫሪነት፣ ሰላም ፈላጊ መሆን አለበት። ሰላም፣ የተረጋጋ ህይወት እንዲኖር አስተዋጽኦ ማድረግ አለበት። ስነ ልቡናዊ ዝግጅት፣ የኑሮ ስነ ልቡናዊ ዝግጅት እንዲኖረው ያስፈልጋል። ትግልና ጥረት ያስፈልጋል። ማንም አገር አሜሪካ ውሰድ፣ አውሮፓ ውሰድ፣ ቻይና ውሰድ፣ ህንድ ውሰድ፣ ያለ ጥረት ያለ እድገት ያለ ትግል የመጣ እድገት የለም። ስለዚህ ለሀገራዊ ለግላዊ እንደምናስበው ሁሉ ኮሌክቲቭሊ ደግሞ ለሀገራዊ ብልጽግና፣ ለሀገራዊ አንድነት፣ ለበጎ ስራዎች ደግሞ የተዘጋጀና የቆራጥ አቋም ያለን ሰዎች መሆን አለብን። ቆራጥነት ነው የጠፋው። ከተልፈሰፈስነ፣ ራሳችንን ከገደልነ፣ በተለያዩ
ራሳችንን ለማሸነፍ ሳይሆን ራሳችንን ለመግደል የተለያዩ ሱሶች የምንጠመድ ከሆነ ይሄ ወጣት ተስፋ ያለው አይሆንም። እንግዲህ ወደ ምክር ሐሳብ ነው የመጣው ትርሶ እኔ አሁን እየጠየቅኩት ምንድነው ይሄ ታላቁ ህዳሴ ግድብ ለወጣቱ ይዞም ይመጣው ተስፋ ምንድነው የሚለው ነገር ምክንያቱም የያንዳንዱ ሰው የልብ ትርታ ሆኗል አሻራውን ያሳረፈ ነው ልክ ነው ለህፃናቱም ለወጣቱም ልክ ነው በተለይ ሀገር ተረካቢ እነሱ ስለሆነ አዎ ይሄ ምን ጊዜም ቢሆን እድገት ቅድም ነገር አለ ባቋራጭ መንገድ አይመጣም በትግል ነው የሚመጣው በጥረት ነው የሚመጣው ስለዚህ ይሄ ህዳሴው እንትን ለዚህ ወጣት ሁለት ትሩፋቶች አሉት ሁለት አንዱ እድለኛ ወጣት ነው በሱ ጊዜ ይሄ ግድብ መቆቆሙ አሁን በወላጆቻችን በአያቶቻችን እንዲያርገውልን እንዲፈጥረውልን ብለን እንቀናለን አይደለም እኛስ ምንድነው ያደረግነው ይሄ ህዳሴ ግድብ ሪሊ ትልቅ ኦፖርቹኒቲ ነው የሰጠን ለወደፊት ግዴታችንም ለአሁን ላለንም ትልቅ እድገት ግን ይሄንን ዳር ለማድረስ ሳክሪፋይስ ጠይቃል መስዋዕትነት ይጠይቃል የገንዘብ መስዋዕትነት የውቀት መስዋዕትነት የጉልበት መስዋዕትነት ይጠይቃል ዝም ብሎ አይገነባም በታመርም አይመጣም አንዱ ይሄ ነው ሁለተኛው ዛሬ ያላገኘነውን የውሃ ሰፕላይ የኤሌክትሪክ ሰፕላይ አቅርቦት ያላገኘነውን የምርት ትርፍርፍነት ዛሬ ያላገኘነውን የነገው ትውልድ ያገኛል ኢኮኖሚካል ፕሮስፐሪቲ ይመጣዋል የኢምፕሎይመንት ኦፖርቹኒቲ ያገኛል በዚህ ግድብ ለወደፊት ደግሞ በአካባቢውና በውጭ የተጽዕኖ ፈጣሪነቱ የወደፊቱ ትውልድ የበለጠ አሁን እኛ ካለን የበለጠ ተጽዕኖ ፈጣሪ ይሆናል ለወደፊቱ እና በእነዚህ መንገዶች የዚህ የህዳሴው ግድብ ከፍተኛ ለውጥ ሳይኮሎጂካሊ ለውጥ አለው ኢኮኖሚካሊ ለውጥ አለው ቴክኒካሊ ለውጥ እንትን አለው ፕላስ ደግሞ ዛሬ ትልቅ እድልና ትልቅ ኦፖርቹኒቲ አግኝቼበታለሁ ይሄንን ለማግኘት ትልቅ ኦፖርቹኒቲ ነው ጥሩ እንግዲህ እናንተ የዛሬ 50 አመት በፊት አብራችሁ አንድ ትምህርት ቤት ነው ተማራችሁት በደማርያም ዛሬ 50 55 አመት ይሁን እናንተ ዛሬ ባላችሁበት እድሜ ምናልባት 70ም ይሁን እድሜ ባለጸጋ ሆናችሁ እድለኛ ሆናችሁ ይደርሳችኋልና እንደው ዛሬ ወጣት በሆንኩኝ ብላችሁ ዛሬ በሁለት ትሩፋት ይዞለት መጥቷል አሁን ላለው ወጣት ለምትሉት እንደው ይሄን ወጣት በሆንኩ ኖሮ ስላላችሁ ዶክተር እስኪ ከርሶ ልጀምር እንደው ይቆጫሉ እንደው በሆንኩ ይላሉ እኔ አሁን ምን ነው ባሁን በሆኑ ኖሮ አለልም ለምን የታሪክን ሂደት ለውጥህ አታመጣም ታሪክን ነው የምትፈጥረው you understand ያን አሁን እኔ የምለው ምንድነው ልክ እንደ ህዳሴ ግድብ ያለ ነገር ለምን ጥያል መጣሁን ቀደም ብዬ ነው የምቆጨው በዛ ባለፈው ባለፈው ጊዜ ይሄንን ለምን አላደረኩም ነው እንጂ አሁን ዙር የመጥቼ ይሄን አላደርግም በፊት ግን እድሉ ቢኖር ኖሮ ይሄንን ለምን ያንን እድል አልፈጠርኩም እኔ ሌላ እኮ እንዲፈጥርልኝ አልፈልግም እድሎችን እኮ መፈጠረው እኔ ነኝ ይሄ ትውልድ ነው መፍጠር ያለበት ስለዚህ በአሁኑ ጊዜ እኔ የማደርገው ምንድን ነው በእኛ ሂደት ውስጥ መሰረቶችን በተለያዩ መንገዶች ጥለናል እድገትና የማህበራዊ እድገት የኢኮኖሚ እድገት የቴክኖሎጂካል እድገት አንድ ጊዜ አይመጣም በሂደት ነው የሚመጣው በፕሮሰስ ነው ኮንቲኒዩቲ ይጠይቃል ቀጣይነት ይጠይቃል ሂደት ይጠይቃል በየትውልዱ እና የጄኔሬሽን ትግል ይጠይቃል እኛ በነበረው ሁኔታ ስርዓት የተለያዩ ስርዓቶችን ጥለን መጠናል አስቀምጠናል ለምን አሁን ያለው ትውልድ እኮ አሁን ያለው ሊደርሺፕ አሁን ያለው ኢንዱስትሪያል ፍሮንት ባለፈው ጊዜ የተጣሉት ላይ ነው ተመሰረተ እንደሆነ ተጣነው ነገ ደግሞ የተለዩ ነገሮች ደግሞ ያስረክብና ሌላው ራሱ ይጀምራል ይቀጥልበታል እንደዚህ ይመጣል ጥሩ አምባሳደር እርሶስ እንደው
የዛሬን ወጣት በሆንኩኝ እኔም ደግሞ የዚህ ታሪክ አካል በሆንኩኝ ብሎ ይቆጫሉ። ኢትዮጵያ አሸንፋለች፣ የሁሉም ድል ነው። ይቀጥሉ እስኪ፣ የእርሶን ስሜት ደግሞ እስኪ እንስማው። እኔ በነበርኩበት ወቅት በሰራሁት ተግባር ደስተኛ ነኝ። አሁን ተመልሼ በዚህ ወቅት በወቅቱ ነው ብዬ አልመኝም። ምክንያቱም ሌሎች ባለቤቶች አሉ። ባለቤት አለው። ያንን ህይወቴን ለራሴ ጥቅም ብቻ ወይንም ለራሴም ጥቅም ባይሆን ዝም ብዬ ተኝቼ አሳልፌ ቢሆን ኖሮ እቆጫለሁ። ያንን ህይወቴን በተገቢ ነው የተጫወትኩት ብዬ አምናለሁ። ለዛሬው በዛሬው እየተደረገ እየተፈጸመ ላለው ነገር መሰረት ጥያለሁ ብዬ አስባለሁ። ጥሩ። እንግዲህ ሁለታችሁም አምባሳደሮች ነበራችሁ። እንዲያውም ዓለም በሁለት ጎራ በተከፈለችበትም የምዕራቡና የምስራቁ ጎራም ነበረ። ከዛ በኋላ ቀዝቃዛ ጦርነትም እንግዲህ ያኔ የነበረው የዲፕሎማሲ ውስብስብነት አሁን ካለው ምናልባት ወይ ያንስ ወይ እኩል ይሆናል ወይ ይበልጥ ይሆናል። እና እሱን እናንተ ስላለፋችሁበት ትመረምሩታላችሁ። የታላቁ ህዳሴ ግድብን በተመለከተ የጸጥታው ምክር ቤትም ሲወያይበት አይታችኋል። ይሄ የውሃን ጉዳይ የግድብን ጉዳይ ወደ ጸጥታ ምክር ቤት ወስዶ መወያየት የመጀመሪያው ነው ተብሎ እና አሁን ወደ አፍሪካ ህብረት፣ በፊትም የተነሳው አፍሪካ ህብረት ነው ማለቅ ያለበት፣ የአፍሪካ ችግር በአፍሪካውያን መፈታት ያለበት አጀንዳ 2063 በግልጽ ያስቀምጣል። ና ወደ ተለያዩ አካላትም ተወስዶ ነበር። አሁን ወደ አፍሪካ ህብረት መመለስ አለበት ብሎ የጸጥታ ምክር ቤት ሲወስድ ለኢትዮጵያ ዲፕሎማሲ ተጽዕኖ ምን ሚና ይኖረዋል? ዶክተር አስማማው እንትኑ የህዳሴ ግድቡ ወደ አፍሪካ ህብረት ተመልሷል። በፊትም ኢትዮጵያ እውነትን ይዛ አፍሪካ ህብረት ነው ጉዳዩ ማለቅ ያለበት፣ በሶስታችን ነው ማለቅ ያለበት የሚለውን ይዛ ነው እውነትን ይዛ በመሄዷ እውነትን ይዛ አሸንፋለች። የኢትዮጵያ አቋም ዓለምም የመሰከረና ትላንትና የህዳሴ ግድቡ ድርድር ወደ አውሮፓ፣ ወደ አረብ ሊግ፣ ወደ አሜሪካም ሲጎትቱ እና ሲደግፉ የነበሩት በእጅ አዙር ወደ አፍሪካ ህብረት መልሶታል። ና ወደ አፍሪካ ህብረት መመለሶ በጸጥታው ምክር ቤት የኢትዮጵያ አቋም ተቀባይነትም ድጋፍ ማግኘቱ የኢትዮጵያን ዲፕሎማሲ ከፍ በማድረግ ረገድ ምን ሚና አለው? ይቀጥሉ እስኪ ዶክተር። የኢትዮጵያ የዲፕሎማሲ እንትን እውነቱን ለመነጋገር በቀደሙ ታሪካችን ጀምሮ እስካሁን ድረስ ጠንካራ የዲፕሎማሲ ስራዎች ኢትዮጵያ ስትሰራ ቆይታለች። በብዙ ነገር በኢንተርናሽናል ጦርነት፣ በሰላም አስከባሪነት፣ የሀገር አንድነት በመጠበቅ የሀገር እንትን ሉዓላዊነትን ለማስከበር በሚደረጉት ከአካባቢ ሀገሮች ጋራ ከኢንተርናሽናል ግንኙነቶች ጋራ ከአካባቢ ሀገሮች ጋራ ከአፍሪካ እንትን ጋራ ከሊግ ኦፍ ኔሽን ጀምሮ እስከ አፍሪካ አንድነት ለመመስረት በሚደረጉት ትግሎችና ሂደቶች ሁሉ ኢትዮጵያ ያልተካፈለችበትና ከፍተኛ ስራዎች ያልሰራችበት የለም። ጥሩ የዲፕሎማቲክ እንትን አለ። አሁን ሰሞኑን ደግሞ በእውነቴ ነው የምነግራቸው ትልቅ ኩራት ነው የተሰማኝ። አንደኛው ዶክተር ኢንጂነር ስለሺ እዚያ ሄደው ንግግር ባደረጉበት ጊዜ፣ ሁለተኛው ደግሞ በዩናይትድ ኔሽንስ የኢትዮጵያ ልዩ መልእክተኛ አምባሳደር ታዬ ያደረጉትን ሳይ፣ ሌላው ደግሞ በተለያየ መንገድ ዲያስፖራው የሚያደርገው ትግል ሌላ የአፍሪካ ሀገር አይታችሁ ታውቃላችሁ? ዲያስፖራ የአፍሪካ ዲያስፖራዎች ሲታገሉ ለሀገር ሰምታችሁ ታውቃላችሁ? ይል ኢትዮጵያ ብቻ ትልልቅ እንትኖች ትግል ተደረ እና አሁን ይሄ ሁሉ ውጤት ተደማምሮ የኢትዮጵያ መሪዎች ደግሞ በቀላሉ እጅ የማይሰጡ መሆናቸው ስለታወቀ የኛ በዲፕሎማሲው መስክ እያሸነፍን እንጂ እየተሸነፍን አይደለም። ይህንን ሁላችንም ማወቅ አለብን። በእውነት ትልቅ እንትን ነው እና በመጀመሪያ ነገር የአፍሪካ አንድነት መስራች እና አደራጅ ኢትዮጵያ ነች። ይህንን ድርጅቱን ደግሞ ፓወር እንዲኖረውና ኢንፍሉዌንስ እንዲኖረው በዓለም እንዲኖረው ደግሞ ማበረታታት የኢትዮጵያ ፍላጎት ብቻ አይደለም ግዴታውም ጭምር ነው። ይሄ አድርጋለች። አሁን
ወደ አፍሪካ አንድነት መጡ በአፍሪካ አፍሪካ ህብረት አዎ የአፍሪካ ጉዳይ በአፍሪካኖች መፈጸም አለበት የሚለው አባባልና ድግግ ሁለት ትልልቅ ጥቅሞች የሚሰጥ ነው። አንደኛ ሁሉ ነገር ለምንድን ነው ከምራባውያንና ከሌሎች የውጭ ሀገሮች ሶሉሽን ፍለጋ ምን ሄደው ለምን በራሳችን አናደርግም የሚለውን ትግሉን እንዲጠናከር የሚያደርግልን ነው። ልክ እንደ ፓን አፍሪካን ሙቭመንት አሁን የአፍሪካን ዩኒቲ ጥርስና ኃይል እንዲኖረው ኢንፍሉዌንስ እንዲኖረው የማድረግ እንቅስቃሴ ነው። እንደዚህ ቀላል ነገር እንዳይመስላችሁ ይሄ ነገር። ሁለተኛው ነገር ደግሞ ጉዳዩ ያለ አፍሪካ ውስጥ ነው። አገሮች ባለ ጉዳዮች ያሉ አፍሪካ ውስጥ ነው። ሪሶርሱ ያለው አፍሪካ ውስጥ ነው። እንዴ ይሄ ሁሉ ነገር ሶስቱም ነገር ተመልከቱ። ሶስቱም ነገር ያለው አፍሪካ ውስጥ ነው ያለው። እንዴት ነው ከአፍሪካ ውጪ ይሄ ሁሉ ሶሉሽን ያገኝ የሚባለው? በምን ታምር ነው? ሎጂካል ብታውትም እኮ እስ ፌክ የሆነ ነገር ነው እኮ እነዚህ ሰዎች ሌላ አገር ሁሉ ይፈጽም የሚሉት። እና ይሄ ኢትዮጵያ ያገኘችው የዲፕሎማቲክ ድል ዝም ብሎ በቀላሉ የመጣም አይደል፣ ከፍተኛ ጠቀሜታ ያለው ነው። ሁለተኛ ነገር ይሄንን ነገር ተግባራዊ እንዲሆን ማበረታታት መደገፍና ኢንተርናሽናል ኮሚኒቲውም እምነት እንዲኖረው የማድረጉ ጉዳይ አሁን ኳሱ ያለው አፍሪካ ህብረት ውስጥ ነው። አፍሪካ ህብረት አሁን ኢንፍሉዌንስ ያለው መሆኑን ጠንካራ መሆኑን የአፍሪካን ጉዳይ ለመፍታት አቅም ችሎታ ብቃት ያለው መሆኑን የሚያሰርደው የአፍሪካ አንድነት ነው። አሁን የኢትዮጵያ ጉዳይ አይደለም። በቃ ኳሱ እኮ ሄዷል። እዚያ አፍሪካ ህብረት ሜዳ ላይ ነው እነሱ ጋር ነው ያለው። ማጫወት ያለባቸው በእውነት ትልቅ እርምጃና ትልቅ ነገር ነው። ሪሊ እውነት ነው ነገራቸው። አምባሳደር፣ ምንድን ነው ለኢትዮጵያ ዲፕሎማሲ ተጽዕኖ መፍጠሪያ እንደ ግብአትነት ሊጠቅማት የሚችለው የሚለውን እኔ እስኪ ወደ አፍሪካ ህብረት ተመልሷል ጉዳዩ እና ኢትዮጵያ አሸንፋለች እጅግ በጣም ከፍተኛ ነው። እሺ ልናገር። አንድ ቅድም ዶክተር ማንስቶታን አንድ ይሄ አቋማችን ነው። የአፍሪካ ጉዳይ የአፍሪካ ችግር በአፍሪካውያኖች መፍትሄ ማግኘት አለበት የሚለው በዚህ ሂደት እያልን ያለነው ነገር ምንድን ነው? እኛ ከሌሎች ተጽዕኖ ስር ብቻ ወድቀን መቀጠል የለብንም። የራሳችንን መቻል አለብን። የራሳችንን ችግር በመፍታትም ጭምር እያል ነው ያለ ነው። ያ አቋማችን የበላይነትን ይዞ ወጥቷል። ያ አቋማችን የዓለም አቀፍ አቋም ሆኖ ወጥቷል። እነሱ ይዘው የሄዱት ኢትዮጵያ ላይ ግፊት ለመፍጠር ቢሆንም ወደ አፍሪካ ህብረት ያ ጉዳይ በሚመለስበት ጊዜ ለኢትዮጵያ እንዲሁም ለመላው አፍሪካ ከፍተኛ ጠቀሜታ ያለው ጉዳይ ይዞ ነው የተመለሰው። ምክንያቱም አፍሪካኖቹ የራሳቸውን ችግር ለመፍታት ይችላሉ፣ ማድረግም አለባቸው፣ ህጋዊ መሰረትም አለ የሚለውን ይዞ ነው የተመለሰው። ይህ አንድ ጉዳይ ነው። ሁለተኛ ጉዳይ ምንድን ነው? ኦኤዩ የኛ ልጅ ነው። ኢትዮጵያ አምጣ የወለደችው ልጅ ነው። የኛ ድርጅት ነው። እኛ የኛ ነው የምንለው አካል ነው፣ ትልቁ አካል ነው። ያ አካል ስልጣን እንዲያገኝ እያደረግን ነገር ነው። ያ አካል ኢትዮጵያ ውስጥ ነው ያለው። ያ አካል በሚያድግበት ጊዜ እኛ አብረን እናድጋለን። ያ አካል ጡንቻ እያገኘ በሚሄድበት ጊዜ እኛ አብረን ጡንቻ ይኖረናል። ለምንድን ነው እኛ ከአሁንም በፊት አሁንም እያልን ያለ ነው ዲፕሎማሲያችን ጠንክሮ መውጣት ያለበት፣ ዲፕሎማሲያችን ማዕከል ማድረግ ያለበት አፍሪካ ነው እያለ ነው እያደረግንም። ስለዚህ ያንን ያጠነክርልናል። ሌላው ትልቁ ነገር ምንድን ነው? በዛ ሂደት ለዛ ሁኔታ ምቹ ሁኔታ የፈጠረው በኢትዮጵያ የተካሄደው ምርጫ አንድ ትልቅ ነገር መሆኑን መርሳት የለብንም። ህዝቡ አንድነቱን በአንድ ድምፅ ማሰማቱ፣ በአንድ ድምፅ መናገሩ፣
እዛ በውይይቱ ላይ ያሉትን አካላት ያሉትን መንግስታት ሁለተኛ እንዲያስቡ አድርጓቸዋል። ቋንቋቸው ተለውጧል። በመጀመሪያው ሴኩሪቲ ካውንስል ላይ ጉዳዩ ቀርቦ ነበር። የዛን ጊዜ የነበረው ቋንቋና ያሁኑ አንድ አይነት አይደለም። ብዙዎቹ ለውጦታል። አንዳንዶቹ ኦፍኮርስ አቋማቸውን ይዘው ሄዷል። የእነሱ አቋም የዓለም አቀፍ አቋም ሆኗል። ያ ለእኛ ትልቅ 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 ድል ነው። ያው ቋንቋውንም አቋማቸውንም የቀየሩት አገራት ማለቴ ነው። አገራት የእርሱ ሀሳብ የስ እና የቻሉት ያንን ለማድረግ የቻሉት እዚህ ኢትዮጵያ የተፈጸመው ጉዳይ ነው። ኢትዮጵያ ህዝብ አቋሙን በአንድነት ሆኖ በመግለጹ ነው። የሚመጣው መንግስት ምን እንደሚመስል ስላወቁት ነው። በጸጥታው ምክር ቤትና በአካባቢው የሚደረገው ነገር ህግን ተከትሎ አይደለም የሚሄደው። የፖለቲካ ጠቀሜታ እየተመለከተ የሚሄድ ጉዳይ ነው። ያንን ሲመለከቱ የማያዋጣቸው መሆኑን ተረድተው ቃላቱን አቋማቸውን ለመለወጥ ችሏል። ያ ለእኛ ትልቅ ትልቅ ድል ነው። ዲፕሎማሲውም በዛ ላይ ጥሩ ሰርቷል። ጥሩ። ክቡራትና ክቡራን ተመልካቾቻችን በያላችሁበት ሆናችሁ የምትከታተሉት የኢትዮጵያ ስድስተኛው ሀገራዊ ምርጫ የውጭ ጣልቃ ግብነት እንዲሁም የታላቁ ህዳሴ ግድብ የውሃ ሙሌትን የሚመለከት በዚህ ርዕሰ ጉዳይ ላይ ነው የምንወያየው። ኢትዮጵያውያን አሸንፈዋል። የጋራ ድል፣ የጋራ ውጤት፣ የጋራ ስኬት ነው። በያላችሁበት ሆናችሁ ፕሮግራሙን እንድትከታተሉ እንጋብዛለን። መልእክቶችን ተከታትለን እንመለሳለን። አሁንም በያላችሁበት መልካም ቆይታ እንመኝላችኋለን። ብርቱካን ሚደቅሳ የኢትዮጵያ ብሔራዊ ምርጫ ቦርድ ዋና ሰብሳቢ፣ የተከበራችሁ እንግዶች፣ የተከበራችሁ የሀገራችን የተፎካካሪ የፖለቲካ ፓርቲ ተወካዮች፣ በሀገራችን ዲሞክራሲ ለመገንባት ብዙ ድካምና ጥረት አልፋችሁ ፍሬ ላፈራው ለዚህ ቀን ስላበቃችሁ እጅግ በጣም እንኳን ደስ አላችሁ ማለት እፈልጋለሁ። እኔ ደባርቅ ምርጫ ክልል ወክዬ ነው የመጣሁት። እኔ ለሀገሬ እንዲሆንላትና እንዲኖራት የምመኘው ፍትሐዊ፣ ዲሞክራሲያዊ፣ ነጻና ገለልተኛ የሆነ ምርጫ እንዳካሄድ የኢትዮጵያ ብሔራዊ ምርጫ ቦርድ አምኖብኝ ስድስተኛውን አጠቃላይ ሀገራዊ ምርጫ የምርጫ ክልል አስፈጻሚ ሆኜ መስራት በመቻሌ እጅግ በጣም ደስ ብሎኛል። ይህን እድል ለሰጠኝ ለኢትዮጵያ ብሔራዊ ምርጫ ቦርድ ምስጋና ማቅረብ ፈልጋለሁ። ስለሆነም በሀገራችን የዲሞክራሲ ባህል እንዲከተል ምርጫ ቦርድ በአዲስ እሳቤ በብዙ ተፈጥሯዊ ጫናዎች፣ የውስጥና የውጭ ተጽዕኖ ሳይበግሩ ኢትዮጵያዊነትን ዳግም ያሳየ ህዝቡ በሌሊት ውርጭ በቀን ፀሐይ ሳይበግረው መምረጥ መቻሉ ተፎካካሪ ፓርቲዎች 100% አምነት አሳድረውበት ምርጫው ለኛ ለኢትዮጵያን ብቻ አይደለም ለዓለም ትምህርት ሆኖ ያለፈ ነው እና ምርጫ ቦርድ እንኳን ደስ ያላችሁ አባላችንን ጨምሮ። በመቀጠልም በየደረጃው ለምርጫው መሳካት ኃላፊነት ወስዳችሁ ላደረጋችሁልን ትብብር የኛ የደባርቅ ወረዳ አስተዳደር፣ ከተማ አስተዳደሩ፣ የጸጥታ ኃይሉን ጨምሮ የምርጫ ጣቢያ ሰራተኞች ደከመን ሰለቸን ሳትሉ ለዚህ አድርሳችሁትና ምስጋና ይገባችኋል። በዋነኛነት ምርጫው ዴሞክራሲያዊ ሆኖ ቢጠናቀቅም ብዙ ፈታኝ ሁኔታዎችን አሳልፈናል። በምርጫ ላይ ለምሳሌ እንደኔ እናት እንደመሆነ መጠን ምርጫ ጣቢያ ላይ በምርጫ ቀን ተዘዋውረን ምርጫን በመጎብኘትና ችግሮች ሲፈጠሩ ማስተካከል፣ በተደጋጋሚ አዲስ አበባ እቃ ለማጓጓዝ ውጤት ለማስረከብ ልጅ ይዞ መመላለስም ትንሽ ነገር አይደለምና ይህንን ችግር አሳልፈን የ206 ጣቢያ የማዳመር ስራን ሌቱን ሙሉ ልጅ ይዞ መንገላታት
ታውቁታላችሁና ያን ሁሉ አሳልፉ ለዚህ ምቃት መቻላችሁ ግን እጅግ በጣም ደስ ይለኛል። እንኳን ደስ አላችሁ። Your Excellencies, the Chairperson and members of the National Elections Board of Ethiopia. Your Excellencies, members of the Government of the Federal Democratic Republic of Ethiopia. Your Excellencies, representatives of political parties, representatives of civil society organizations, and representatives of the media. Your Excellencies, members of the diplomatic community, my fellow UN colleagues, ladies and gentlemen, at the outset, I would like to thank our partner, the National Elections Board of Ethiopia, NEBE, for inviting the United Nations to participate in this event, which marks the completion of the first round of elections with the announcement of the final certified electoral results. The United Nations remains committed to support NEBE to ensure the successful completion of the sixth general elections. The UN also seeks to draw on the planned lessons learned exercises to continue to support Ethiopia in its march towards a peaceful and inclusive country and a resilient democracy. I thank you very much. I was impressed by the very high mobilization of Ethiopians who went to cast the ballots on the 21st of June. Let me thank them for the orderly and peaceful manner in which they exercised their democratic right. I would like to seize this opportunity to express my appreciations for NEBE's commitment, independence, professionalism, and willingness to undertake key reforms. I would in particular like to congratulate NEBE's chairperson, Betukan Mideksa, for strong leadership, which was the cornerstone of this electoral process. Thank you. We both, and everybody here, know it was not always easy. It was challenging, and there were a lot of expectations. እንደዚህ አይነት ቀናትን ሳምንታትን አሳልፈናል። ነፍሰ ጡር ሆነን ደግሞ ኮሊጎች ነበር ምርጫውን ዋናውን ስራ ስንጀምር ነፍሰ ጡር ሆኑ እንደውም ብንመኛቸው ምክንያቱም አብረውን መሆን ስላለባቸው እስከመጨረሻው ነበሩ። በዚህ ሁሉ ደግሞ ሁኔታውስ ግን ያለረፍት ያለማቋረጥ ግን ደግሞ በጥራት መስራት ነውና መገለጫ። ሌላው ደግሞ የቤተሰቦቻችን ትግስትና አገዛ የምርጫ ቦርድ ሰራተኞች ልጆች ያሏቸው ናቸው ብዙዎቹ። የልጆቻቸው ትግስት፣ የተዳር አጋሮች፣ የጓደኞች ትግስት፣ የወላጆች እገዛ በጣም ብዙ ትንሽ ልጆች የ19 ዓመት ልጆች የ18 ዓመት ልጆች አሉ አብረው የሚሰሩ ቤተሰቦቻቸው ምሽት 8 ሰዓት 9 ሰዓት እየመጡ የሚወስዷቸው የነዚህ ሁሉ ወላጆች ሁሉ ትግስት ነበረበት። ከዛ ደግሞ የገፋ ሲመጣ ፍርሃት ስጋት፣ ምክንያቱም በእኛ ምክንያት ይሄ ምርጫ ቢዘገይ ሀገር ሳትመርጥ ብትቀር ምን ያህል ችግር ይመጣል ብሎ መፍራት፣ ማልቀስ፣ መጨነቅ፣ መጸለይ፣ መጾም ብዙ ይሄ ሁላችንም ነበረ። ከዛ ደግሞ የቦርድ አመራሮችን ጭንቀትና ስጋት ስሜታቸውን የሰውነታቸውን መለወጥ መጥቆራቸውን ማየት መፍራት እነሱን መሸሽ። ክብራትና ክብራን ተመልካቾችና አድማጮቻችን በህግ ማስከበር በተለይም የውጭ ጣልቃ ገብነት የዳሴ ግድቡ ሐሙሌትና የስድስተኛው ሀገራዊ ምርጫ እነዚህ ዙሪያ ላይ ውይይትም እናደርገው በእያላችሁ ቦታናችሁ ፕሮግራም እንድትከታተሉ በድጋሚ እንጋብዛለን። እዚህ ስቱዲዮ ሁለት እንግዶችን ጋብዘናል። ነባር ዲፕሎማቶች ናቸው ዶክተር አስማማው ቀለሙ እንዲሁም አምባሳደር ጥሩነህ ዜና። እንግዲህ ደሞ አሁን ከቅድሙ ሌላው ኢትዮጵያ ያሸነፈችበት አንዱ ምርጫ ነውና እንደው የሰኔ 14ቱ ሙሽራው የምትዳርበት ለት ነው ኢትዮጵያ የተዳረችበት ቀን ነው ማለት ይቻላልና
ሂደቱን እንዴት አያችሁት? እናንተ በተለያዩ ሀገራት ዲፕሎማት ሆናችሁ አምባሳደር ሆናችሁ ያያችሁት ነገር አለ። እንግዲህ ኢትዮጵያ ውስጥ ደግሞ ይህ ስድስተኛው ምርጫ ሂደቶቹ ምን ይመስሉ ነበር? የሰኔ 14ቱ ድምጽ መስጠት፣ የድምጽ ቆጠራ ውጤት መገለጽ፣ አሸናፊ ሁሉም ኢትዮጵያዊ መሆኑ ተረጋግጣብን ነው። እንደው ሂደቱን እንዴት አያችሁት? እስኪ ዶክተር አስማማ ምን ይላሉ? እንግዲህ ይሄ ምርጫ የፖለቲካል አሸናፊና ተሸናፊ የሚለይበት አልነበረም። ጠቅላላ የሀገር አንድነትና የውጭ ተጽዕኖ የውስጥ ችግር ለመቋቋም የተደረገ የትግል ፍልሚያ ነው። በዚያ እናየው እና እኔ መጀመሪያ እንትን ስለው ያሉትን ፕሮብሌሞች ሁሉ በየአቅጣጫው የተፈጸሙትን ፕሮብሌሞች ስመለከት ይሄ ምርጫ ዳር ይደርሳል እንዲያው በሰላም ያልቅ ይሆን የሚለው ነገር በእውነት እንቅልፍ ነስቶ ነበረ። ለምን? ይሄ ምርጫ ወሳኝነት ያለው ነገር ነው። ብዙ ግሳንግስ የሆኑትን ጉዳዮች ሶልቭ የምናደርግበት አንዱ መንገድ ይሄ ነው። የመንግስትን ቅቡልነት የምንለይበት፣ የህዝቡን አዎንታዊነት ይበል እኔ መርጬ አለሁ ያለ ህዝብ እንዲመጣ የምናይበት፣ የውጮችን ተጽዕኖ የምንቋቋምበት፣ የውስጡን በየአቅጣጫው የሚደረጉትን የሰላም እጦቶች የምናዳክምበት ዋናው ትልቁ መሳሪያ ይሄ እንደሆነ እገምት ነበር። እና በእውነቱ ሳየው የሀገሪቱ ስፋት፣ የጸጥታው መታወክ፣ የሎጂስቲክ ፕሮብሌሞች የመሰረተ ልማት አለመሟላት፣ የፓርቲዎች ብዛት። ሌላው ሀገር እኮ ምርጫ ተሎ ቀልጠፍ የሚለው ምንድን ነው? ሁለት ወይ ሶስት ፓርቲዎች ናቸው የሚወዳደሩት። እነሱን ለማስተናገድ ቀላል ነው፣ ግን ይሄ ከአርባ በላይ የሆኑ ፓርቲዎች እንወዳደራለን፣ የግሎችን ደግሞ ስጨምርበት የተለየ ነገር ነው። ይሄ በምርጫ ብዙ እድል ያላገኘ ህዝብ፣ የምርጫን እንትን ያላጠጠመ ህዝብ እና በዚህ ኮንፊውዥን ውስጥ ናስራ ማለት እጅግ በጣም አስቸጋሪ ነው የነበረ። ሌላው ነገር ደግሞ ታማኝ ይሆናል ወይ፣ ተቀባይነት ይኖረዋል ወይ፣ ሰላም የተረጋጋ ሊሆን ይችላሉ የሚሉት ሁሉ ከፍተኛ ፕሮብሌሞች ነበሩ። እና በዚህ ፕሮብሌም ውስጥ ታልፎ እዚህ ደረጃ መደረሱ እኔ ትልቅ ውጤት ነው ብቻ አለም ታምርም ነገር ነው እና አስገራሚ ነገር ነው። አምባሳደር ሂደቱን እንዴት አዩት? እስኪ እንግዲህ ምዝገባ፣ የመራጮች ምዝገባ፣ የፓርቲዎች ምዝገባ፣ ተቋሙን የማደራጀት በርካታ ነገሮች አሉ። እስከ ድምፅ መስጫው ዕለት ድረስ ያሉት ሂደቶች የሚያልፍባቸዋሉ። እንደው ሂደቱ እንዴት ያውታል እርሶ? አዎ እንግዲህ ምርጫ ብዙ ጊዜ አካሂደናል። በእኛ ከንጉሱ ጊዜ ጀምሮ ምርጫ ብለን ከቆጠር ነው። በአሁኑ ጊዜ የአሁኑ ምርጫ ግን ሁለት ትላልቅ ነገሮች አሉበት። ሁለት ልዩ ነገሮች ያንጸባርቃል። አንደኛ ነገር የኢትዮጵያ ሕዝብ አውቆ ተረድቶ ይሄ ይጠቅመኛል ብሎ ከብዙ ተወዳዳሪዎች መካከል አንድ እንዲመርጥ የተደረገበት ሁኔታ ያ በዲሞክራሲያዊ መንገድ መሆኑ ከነበሩት ከአሁን በፊት ከነበሩት ትንሽ ለየት ያድርገዋል። የዲሞክራሲ ምርጫ መጀመሪያም ሊያድርገው ይችላል። ይህ አንድ ነገር ነው። ሁለተኛ ይሄ ምርጫ ምናልባት በኢትዮጵያ ባለፉት 3 ዓመታት ውስጥ ለተካሄደው ሁኔታ ወይም ሪፎርም ሬፈረንደም ነው። በዚህ ምርጫ ህዝቡ የሚወስነው ነገር
ይሄ ነገር እንዲቀጥል ወይም እንዲታጠፍ የሚያደርግ ነው የሚሆነው። ብዙዎቹም የተጠበቁት ይሄንን ነው። ይሄንን ህዝቡ አልተቀበለም። ስለዚህ ቀልበስ ስለዚህ ይቁም፣ ስለዚህ እኔ መረጥኩት ሌላ ይምጣ ለማለት የተዘጋጁበትና መናገርም የጀመሩበት ሁኔታ ነው የነበረው። ያንን ሁኔታ በሚያስደንቅ ሁኔታ ያቆመ ነው። አይደለም ተሳስተሃል፣ እኛ የምንፈልገው ይሄ ነው ብሎ 96 በመቶ ለባለፉት 3 ዓመታት ሪፎርሙን ሲያካሄድ ለነበረው ወገን ህዝቡ የሰጠበት ድምፁን የሰጠበት ሁኔታ የተንጸባረቀበት ነው። አሁን ለሀገሩ ዋናው ነገር እንግዲህ አሸናፊ ኢትዮጵያ ናት፣ አሸናፊ ሀገር ነው፣ አሸናፊ 115 110 ሚሊዮን ህዝብ ነው በሚለው አውድ ውስጥ እንድናየው ብዬ ነው ይቀጥሉ። ይሄ ነገር ህዝቡ በአንድ ላይ መቆሙን ነው ዋናው ነገር። ህዝብ በሚከፋፈልበት ጊዜ ለውጭ ኃይላት እናቆማለን ለሚሉት ትልቅ ኃይል ነው፣ ትልቅ መሳሪያ ነው። እነሱ ባንክ የሚያደርጉት እነሱ የተማመኑት በዚህ ላይ ነው። ግን ህዝቡ አላደረገም። እኛ አንድ ላይ ነን፣ ይህንን ነገር እንፈልጋለን፣ በዚህ መንገድ ለመሄድ እንፈልጋለን፣ ማንም ይሁን ማንም ይህንን ይዞ እንዲቀጥል እንፈልጋለን ብሎ ነው የተናገረው። ያንን ነገር በግልጽ በሚያስቀምጥበት ጊዜ ያ የተመኙት ቆመ ማለት ነው። አይደለም ይህንን ነገር እናቅማለን እናጥፋለን ያሉት ሁሉ እጃቸውን የሚሰበስቡበት ደረጃ ደረሱ ማለት ነው። እየታየ ነው ያለው። እና ይሄ ትልቁ ምንድን ነው? ይሄ ፓርቲ ያሸነፈ ያ ፓርቲ ያሸነፈ ይሄ ተደረገ አይደለም ትልቁ ነገር። ትልቁ ነገር በኢትዮጵያ ውስጥ እነሱ የተመኙት ነገር እንዳይፈጸም ማድረጉ ነው መሆኑ ነው። ለምን በታዳጊ ሀገሮች ውስጥ ባለፉት ከዚህ ከ90ዎቹ ጀምሮ ዲሞክራሲ በደንብ ሁለት ፓርቲ ሶስት ፓርቲ የተለያየ ፓርቲ ውድድር ከጀመረ ጀምሮ አብዛኛው ጊዜ የሚሆነው ምንድን ነው? ምርጫ ከመደረጉ በፊት ወይም ምርጫ እየተደረገ እያለ ወይም ምርጫ ከተፈጸመ በኋላ ግጭት ሲፈጠር፣ ጦርነት ሲካሄድ፣ ህዝቦች እርስ በርስ ሲገዳደሉ ነው የሚታየው። ያ ሁኔታ በኢትዮጵያ ይፈጠራል ብሎ ነው የተመኙ። የኢትዮጵያ ህዝብ ግን አይደለም ነው ያለው። የኢትዮጵያ ማሸነፍ እዚህ ላይ ነው የሚታየው። የኢትዮጵያ ህዝብ ያደረገው አቋም የወሰደው አቋም ያሳየው አንድነት ኢትዮጵያን አሸናፊ ያደረጋል። የምርጫው እንግዲህ ምርጫ ውስጥ በርካታ ባለድርሻ አካላት አሉ፤ ፓርቲዎች፣ ሲቪክ ማህበራት፣ ታዛቢዎች፣ መራጩ ህዝብ፣ አገርን የሚመራው መንግስት፣ እነዚህ ሁሉ አሉ፣ ቦርዱንም ጨምሮ በርካታ ናቸው። እና የተደራሽነትንም ጉዳይ ህዝቡ ምን ያክል ቢረዳው ይህንን በሰላም አሳልፈው ለውጩ ጩኸትና ጫጫታ እንደው ጆሮ አልሰጥም ብሎ እንደው ለነዛ ጩኸትም ለነዛ ውታም ደግሞ ጉትጎታም ቦታ ሳይሰጥ እንደው ህዝቡ ምን ያክል ቢረዳው ነው አገሬን አስቀድማለሁ ብሎ የኢትዮጵያ ህዝብ እንዲህ እስከ ምሽትም ድረስ ድምፅ ለመስጠት ፍላጎቱንም ጽናቱን የሚያሳየው? ይቀጥሉ እስኪ ዶክተር አስማ። እኔ ይሄ ምርጫ ካለፈ በኋላ እንዲያው በአፍሪካ አገሮች ውስጥ የአንድ የ32 አገሮችን ከዩቱብ እያዳመጡ ኢንፎርሜሽን ሰበስብ ነበር። እንዴት እነዚህ ሀገሮች እንዴት ምርጫ አካሄዱ? እኔ ከሌላው ጋር አይደለም፣ እኔ በአፍሪካ ውስጥ ማለት ነው። እና በ32 አገሮች ውስጥ በምርጫ ጋር የተያያዘ 114 ግጭቶች ተካሂደዋል። ከምርጫ ጋር የተያያዘ በቃ እነዚህ ከምርጫ ጋር የተያያዙ ምንድን ናቸው? ጎሳዊ አስተሳሰብ፣ የመሬት አስተሳሰብ፣ የውጭ ኢንፍሉዌንስ፣ የኢኮኖሚ ጥያቄዎች፣ ሃይማኖታዊ ጥያቄዎች፣ እነዚህን ያጣመሩ የምርጫ ግጭቶች 114 ተደርገዋል።
ይሄንን ወደኛ አምጥቼ ሳይ ሁልጊዜም እኛ ልንገራቸው ተምሳሌቶችን አላወቅነውም እንጂ የራሳችንን አፕሪሼት አናደርግም እንጂ ሁልጊዜ ተምሳሌቶች ነን። ከዚህ ቀደም የተደረጉት ምርጫዎች ያው መቼም የውሸት እና እንደው ያልዋልተ ምርጫዎች ናቸው። 100% ተመርጫለሁ ብሎ የሚል መንግስት ምርጫ እንዴት እንዳካሄደ እንግዲህ እግዚአብሔር ነው የሚያውቀው። ይሄ ትልቅ ነገሮች ነው የተደረገው እና በዚህ ውስጥ ደግሞ ምርጫ ብቻ አላካሄድንም። ነፃ የምርጫ ቦርድ ኢንስቲትዩሽን ተቋቁሟል። ይህንን አግኝተንበታል በዚህ እንትን። ሁለተኛው ነገር ደግሞ በማንኛውም የአፍሪካ አገር የምርጫ ሂደት ውስጥ ከጠዋቱ ከሌሊቱ 11 ሰዓት ይዞ እስከ ሌሊቱ እንደገና 7 ሰዓት ድረስ ቁሙ የሚጠብቅ መራጭ ኢትዮጵያ ውስጥ ብቻ ነው ያለው። ሌላ እስቲ ፈልጉ ዩቲዩብ ታገኛለች፣ አንድ አታገኙ። ይሄ ብቻ ነው። ይሄ ምን ያህል የህዝቡ አመኔታና የህዝቡ እልህኝነት ቁጭት ምን እንደሆነ ይሄ ያስረዳናል። ሶስተኛው ነገር ደግሞ በተመረጠው መንግስት ላይ ከፍተኛ ኃላፊነት ይሄ ህዝብ ጥሎበታል። ይህንን እንዲያውቅ ያስፈልጋል። አደራ ሰጥቷል ማለት ነው። አደራ ሰጥቷል። አደራ ብቻ ሳይሆን ይሄውልህ ዋ ወዮልህ ነው። ነገ ደግሞ 24 ሰዓትም ተሰልፊ ብሆን እጥልሃለሁ ወይም እንደገና ደግፌ ደግሞ ትሄዳለህ ትቀጥላለህ ነው የሚለው እና ይሄ ለህዝባችንም ትልቅ ትምህርት ሰጥቷል። በሃይማኖት፣ በጎሳ፣ በብሔር፣ በሙያ፣ በምኑ ሳይከፋፈል አገሩን መሰረት አድርጎ የተሻለ አማራጭ ይሄ ነው ብሎ ተነስቶ ማድረግ የህዝቡን ማቹሪቲ ነው የሚጠይቀው። ትልቅ ማቹር የሆነ ህዝብ ነው። እውነቴን ነው የምነግራቸው በጣም። ሁለተኛ ለተፎካካሪ ቡድኖች ደግሞ ትልቅ ትምህርት ሰጥቷል የህዝብ። ኦኬ መጀመሪያ 103 ፓርቲዎች ነበሩ፣ ከዚያ ወደ 40 መጣ። አሁንም ደግሞ እንደገና ዝቅ በሉ ተሰባሰቡ እና ኮንክሪት እና አገራዊ የሆነ እሳቤ ይኖራቸው ትምህርት የሰጠው። ጥሩ አምባሳደር፣ እርሶስ ምን ይላሉ? እንደ ህዝቡ ምን ያክል ለሀገሩ ያለውን ቁጭት የገለጸበት እንደገና የተለያዩ ፖለቲካ ፓርቲዎችንም ሀሳብ አላምጦ አሰላስሎ ለመወሰን እድል ያገኘበት የውጭውንም ጩኸት ያልሰማበት እስከ ምሽትም ድረስ ዝናቡንም ብርዱንም ፀሐዩንም ተቋቁሞ እስከ ማታ ድረስ እስከ ሌሊት ድረስም ይህን ድምፅ ሰጥቷል እና እስኪ ቀጥሉ ምን ይላሉ? ምን ያክል ቢረዳው ነው የሀሳቦች ተደራሽነት በህብረተሰቡ ዘንድም ደግሞ የነበራቸው ተቀባይነት ይሄን ሁሉ ተቋቁሞ ሰው ድምፁን ዋጋ እንዳላት የተረዳበትን በተግባር ያሳየው ስለሆነ ትልቁ ነገር በዚህ በሶስት ዓመት ውስጥ ህዝቡ በጣም የተጠማውና በጣም ከፍተኛ ቦታ የሰጠው ለሰላም ነው። ሁለተኛው ለልማት ነው። የሰላም ጉዳይ በሚመለከትበት ጊዜ የሚነገረው አለ፣ ግን የትኛው የሰላም ጥሜን ያረካልኛል ብሎ ያሰበ ይመስላል። ይህንን በውል ተረድቷል። ብዙ ውስብስብ ነገሮች ብዙ የሚነገሩ ህዝቡን ወዲያና ወዲህ የሚስቡ ነገሮች እንዳሉ የታወቀ ነው። ግን ለምንድን ነው ከፍተኛውን ቦታ የሰጠው ህዝቡ ሲባል ለሰላም፣ ለአገሪቱ ደህንነት እና ለልማት ነው። ለእነዚህ ለሶስት ነገሮችን አጥብቆ ይዟል፣ አጥብቆ ተመልክቷል። እነዚህን ይዞ ሊሄድልኝ የሚችለው መምረጥ አለብኝ ቁጭ አድሬም ቢሆን ራሴን የራሴን ሀሳብ ማስታወቅ አለብኝ፣ እነዚህ ያስፈልጉኛል የሚለውን በደንብ ተመልክቷል። ህዝቡ የራሱን ፍላጎት የራሱን ችግር ከሱ የበለጠ የሚያውቅ ማንም የለም። እኛ አወሳስበን ወደ ግራና ቀኝ ለመጎተት ልንመኝ እንችላለን፣ ልንፈልግ እንችላለን።
ህዝቡ ግን የራሱ ፍላጎት አለው የራሱ ችግር አለው መፍትሄ ደግሞ ያገኝልኛል ብሎ የሚያስበው መንገድ አለ ስለዚህ ይሄንን ተመልክቶታል በደም ምንም በማሻማው ነታ ሁለተኛው በዚህ ምርጫ ላይ የታየው ሌላ ነገር ምንድነው ቀደም ብዬ እኔም አንድ ጊዜ የምርጫ ተሳታፊ ነበርኩ ድርጅቴምና ያገር ውስጥ ተመልካች ያገር ውስጥ ገምጋሚ ታዛቢ በብዛት ተሳትፏል ይሄ መገኘት አለበት በጽሁፌ በዛን ጊዜ የተናገርኩት ኢትዮጵያ ውስጥ የሚፈጸመውን ነገር ማንኛውም ነገር መገምገም ትክክለኝነቱን ማረጋገጥ ያለበት በዋንኛነት የኢትዮጵያ ህዝብ ነው አንዱ ተመራጭ ሆኖ ሌላው ተወዳዳሪ ሆኖ ሌላው የተለየ ነገር ይዞ መሄድ ይችላል ግን ማረጋገጡ መታዘቡ ይህም የኢትዮጵያውያኖች ፋንታ ነው ከ46 በላይ ሲቪክ ማህበራት በዚህ ሂደት ተሳትፏል በሚሊየንም ቁጥር ነው የተሳተፈው ይሄ ትልቅ ነገር ነው ለወደፊት ሌላውን እየጋበዝ እባክህን ትክክል ነው ብለህ ገምግምልኝ እንዲህ አድርግልን ብለን እየለመንን አልሄድም እነሱ እንደሚያደርጉት ሁሉ የውስጥ ኃይላችን የውስጥ ተቋማችን ያንን ያረጋግጡልናል ያንን ተቀብለን እንሄዳለን ለሌላው አሳልፈን ያንን እየሰጠን የምንሄድበት ሁኔታ እንደማይቀጥል የታየበት ሁኔታ አለ በዚህ ሁኔታ በዚህ ምርጫ ሂደት እና ሌላው ደግሞ ትልቁ ነገር ምንድን ነው በአሁኑ ጊዜ ምርጫ ሂደቱን የተከታትሎ ያስፈጸመው አካል አዲስ የተቋቋመ ነው አዲስ የመጣ ነው ከዲሞክራሲ ከሪፎርሙ ጋር አዲስ የተፈጠረ ነው ነገር ግን ያ አዲስ ኃይል ትንሽ ስህተቶች ቢኖሩም እያረመ ራሱን አሳድጎ ራሱን እየገመገመ ይህንን ያህል ትልቅ ነገር መፈጸም መቻሉ ትልቅ ለኢትዮጵያ ትልቅ ለኢንስቲቱሽን ቢልዲንግ ለተቋማት ግንባታ የምናደርገው ጥረት ወይም የምናደርገው ሀሳብ ማድረግ እንደምንችል መፈጸም እንደምንችል የሚያሳይ ምልክት እንግዲህ አንዳንዶቹን እኛ ያላወቅናቸው ያላየናቸው ግን ባለቤቶቹ ሲናገሩም ቅድም ለምሳሌ በመልእክቶች ውስጥ ህፃኗን በጀርባ አዝላ የምርጫ ክልል ኃላፊ የነበሩት ከዛ በኋላ ደግሞ እዚሁ በዋናው መስሪያ ቤትም ደግሞ የሚሰሩ በመጋዘን ውስጥ ያውም ምንም እንኳን መሰረተ ልማት ባልተሟላላቸው 3 ቀን 4 ቀን ማደር እንጂ በተለምዶ እኛ የምናውቀው መጋዘን ውስጥ እህል ነው ግን ለሀገር የተከፈለው ውለታ ኢትዮጵያ ታሸንፍ ብሎ ይህን መክፈል ወታደር የሀገርን ሉዓላዊነት ለማስከበር ምሽግ ውስጥ ነው የሚያድረው የሚውለው እነዚህ ደግሞ እንደ ምሽግ የወሰዱት ለሀገር የከፈሉት መስዋዕትነት ባለቤቶቻቸውን እንደዚሁ ልጆቻቸው የትዳር አጋሮቻቸውም ሲያመሰግኗቸው የእነሱን እርዳታ የእነሱን ትዕግስትም ጭምር እየሰማን ነበርና ምን ትላላችሁ እስኪ ዶክተር ምን ይላሉ እንግዲህ ምን መሰለኝ ለውጥ እድገት ብልጽግና የተሻለ ህይወት መገንባት የአንድ ቀን ጀንበር ስራ አይደለም የአንድ ቡድን ወይም የአንድ ኦርጋኒዜሽን ውጤት አይደለም ድምር ውጤት ነው ወታደሩም ፖሊሱም ደህንነቱም የኢኮኖሚ ተቋማትም ምሁራንም ገበሬውም እያንዳንዱ በየሚያደርገው ጥረትና ልፋት ጥረት ትግል የዚያ ድምር ውጤት ነው አሁን የምናየው ይሄ የዚህ የምርጫው ውጤት የነዚህ ሰዎችና የተለያዩ ህዝባዊ እና መንግስታዊ ተቋማት የሚያደርጉት የድምር ውጤት ህብረት ውጤት ነው ህዝቡ አምጾ አንመዘገብ ሌሎች አሁን ተቋሚዎች እንዳደረጉት እነዚህ አማጽያን አይደል ሰው እንዳይመርጥ ቅስቀሳ አድርገው በዚያ እንዴት ቢያደርጉት ኖሮ ይሄ ነገር ይከሽፍ ነበር ሌሎች ሀገር አይተናል እኮ ሌሎች ምርጫ ይሄ ቮቲንግ ቦይኮት የሚሉታል ቦይኮት አድርገው እኮ ባዶ ያስቀሩታል የኛ ህዝብ ይሄንን አላደረገም
የቦርዱ የምርጫው ቦርድ ጥረት የሲቪክ ኦርጋኒዜሽኖች እልህና ቁጭትና ዝግጅት የህዝቡ ዴዲኬሽን ቁርጠኝነት እና መስዋዕትነት ለመክፈል መዘጋጀት በዚህ በተለያዩ ሰራተኞች ፖሊሱ ደህንነቱ በቁር በፀሐይ በዝናብ 24 ሰዓት ደህንነት ለመጠቀም ያደረገው ጥረት ሁሉም የሎጂስቲካል የሰፕላይ ላይኖች በሙሉ ያለማቋረጥ በመስራት የዚህ ሁሉ ድምር ነው ይህንን ውጤት እያመጣው እና ቅድም እንደተናገሩት ማንኛውም የሥራ ውጤት ያለመስዋዕትነት አይመጣም። ይሄ በየሥራ መስካችን መዋቅና መረዳት ያስፈልጋል። እና አሁን ይሄን ሁሉ መስዋዕትነት ተከፍሎ ይሄ ሁሉ ጥረት ተደርጎ የተገኘው ውጤት ሶስት አይነት ጥቅሞች ነው ያሉት። አንዱ ለወደፊት ለምናካሂደው የዲሞክራሲያዊ ጉዞ መሰረት ጣል ማለት ነው። ግንብተናል፣ መሰረቱን ጥለናል። ይሄ ዋናው ትልቁ ፍሬ ነገር ነው። ሁለተኛው ይሄ ነገር ቅቡልነትና ተቀባይነት ያለው የሊደርሺፕ ሁኔታ ህዝቡ ራሱ ፈጥሯል ህዝቡ ራሱ። ሶስተኛ ነገር በአመፅ በሴራ በብሔረሰብ በሃይማኖት በመለያየት አገሪቱን አፍርሰን እናዋድማታለን የሚሉ ሰዎች ቁመው አሁን ማሰብና አቋማቸውን ከህዝቡ ጋር ማስተካከል ያለባቸው ጊዜ አሁን ነው። ይሄ ሶስተኛው ጠቀሜታ የሚሰጠን ነው። አራተኛው እና ትልቁ ጠቀሜታ በዓለም ፊት እና በአገር እንትን ህዝብ ዘንድ አንድ ተቀባይነት ያለው ሊደርሺፕ ፈጥረናል። ይሄ ሊደርሺፕ ደግሞ ለምንድን ነው ምን ብሎ ነው ሰው የመረጠኝ ብሎ ቢፈልግ አራት አይነት ተልኮች አለው። አንድ ሰላም እንዲፈጥር ዋናው ትልቁ ነገር። አሁን እኛ የኢኮኖሚው የኑሮ ውድነቱ አለ ምን አለ ብሎ ህዝቡ ወደኋላ አላለም። ኖ እመርጣለሁ፣ ግን ያመመርጠው ያስተካክልልኛል ይህን ነገር ብሎ ነው። በመጀመሪያ ሰላም ይፈልጋል ሰው ለማደግም ለመበጸግም ግንባችንን ለመጨረስም ኢንፍሉዌንሻል ለመሆንም ብልጽግና ለማምጣትም በሀገራችን ትልቁ ነገር መጀመሪያ ሰላም ነው መሰረቱ። ከሰላም ውጭ ምንም እንትን አለ። ሁለተኛው ነገር ምንድን ነው? የኢኮኖሚ እድገት እንዲመጣልኝና የተሻለ ህይወት እንዲኖር ነው። የተሻለ ጸጋ እንዲፈጠርልኝ ነው። ሶስተኛው ነገር በዚህ በምርጫው እንትን እና አደራ ለዚህ መንግስት እንትን የተሰጠው የሀገሪቱን አንድነት እንዲጠብቅ ነው። በቃ የሀገሪቱን አንድነት አገር ከፈረሰ ምኑን ነው ሊደርስ? ምኑን ነው ምርጫ? ምኑን ነው ፕሮጀክት የምትፈጽመው? ምንድን ነው? ስለዚህ ዋናው ማጠቃለያው ሰላም፣ የኢኮኖሚ ብልጽግና፣ የሀገሪቱ አንድነት እና የሀገሪቱን አንድነት ደግሞ ለመጠበቅ የሀገር አንድነት መጠበቂያ መሳሪያዎች አሉ። አሁን እኮ ባለንበትን በስድስት መንገዶች ህዝቡ እንትኑ ይሄ የፖለቲካ ፓርቲ ምን የምትለው ስምምነት የሌለው ሀገር ይኸው። በካፒታል ሲቲ አንስማማም፣ በታሪክ አንስማማም፣ በትምህርት ካሪኩለም አንስማማም፣ በሰንደቅ ዓላማ አንስማማም፣ በቋንቋ አንስማማም፣ በምርጫ ሂደት አንስማማም። ስድስት አንስማማም። ይሄ የትም እነዚህን ነገሮች ካላስተካከልን በኮንስቲቱሽን አንስማማም። ይሄ ነገር እነዚህ ነገሮች ሁሉ ካልሄዱ ቅድም የፈለግነውን የምርጫ ውጤት ለወደፊቱ ተግባራዊ ማድረግ አንችልም። በዚህ ላይ ያለው መንግስት ሪሊ ተግቶ
እንትን ብሎ ይሄ የህዝብ ጥያቄዎች ናቸው እነዚህ ስድስቱ። እነዚህን ነገሮች ዳር ማድረስና መጠበቅ አለበት። አምባሳደር ያልሰማናቸው ያላየናቸው ቅድም ግን በጋራ የሰማናቸው አሉ። እኛ ያላየናቸው ግን እዛ ውስጥ የነበሩት የከፈሉት ዋጋ በቅርብም በሩቅም የምንገምታቸው ምናልባት በምናብ የምናያቸው ሊሆኑ ይችላሉ እና ግን የዛ አካል የነበሩት የጨዋታ አካልም የነበሩትም አሉ የሰማነው አለ። የህዝቡንም ስሜት ብቻ ሳይሆን ይህንንም ስራ ሲያስፈጽሙ የነበሩትንም የከፈሉት መስዋዕትነት ምን ነው? እስኪ ኢትዮጵያ አሸንፋለች የምንለው አንዱና ትልቁ ይሄ ስለሆነ እስኪ ቀጥሉ። እንግዲህ ኢትዮጵያ አሸንፋለች ሲባል ዜጎች አሸንፏል ማለት ነው ኮርስ። እና ዜጎቹ ደግሞ ይሄ ነገር እንዲሳካ ሰርተዋል። በተሰለፉበት ሁሉ እያንዳንዱ የራሱን ግዳጅ ባይወጣ የራሱን ግዳጅ ስለተሰጠው ብቻ ሳይሆን ከሀገር ፍቅር ከህዝብ ፍቅር ተነሳስቶ ይህንን ማድረግ አለብኝ ብሎ ለመሰዋዕትነት ራሱን አነሳስቶ ካላደረገ በስተቀር እንዲህ አይነት ነገር በአጭር ጊዜ ሊፈጸም አይችልም። ብዙዎቹ የሚፈለግባቸውን ግዳጅ በውል ተወጥተዋል። የሚፈለግባቸውን ተግባር ፈጽመዋል። በዚህ ምክንያት አሁን የምናየው ነገር ተሳክቶ ተገኝቷል። ኦፍኮርስ ቅድም ዶክተር ሲያነሱ የነበሩት ነገር አለ። ህዝቡ የሚፈልጋቸው ጥቂት ነገሮች አሉ በግልጽ በዛ አካባቢ ህዝቡም አንቀሳቃሾቹም ያንን ተግባር የሚፈጽሙትም አብሮ ተሰልፏል። ለሰላም ሁሉም ዘብ ቆሟል ለማለት ይቻላል። ነገ እበለጽጋለሁ ቅድም ስናወራ የነበረው ይሄ ልጆቻችን ከዚህ የተሻለ ኑሮ እንኖራለን ብሎ አገር ለቆ ሄደው በሰው አገር ብዙ ነገር ከተንገላቱ በኋላ ባዶ እግራቸውን ወደ አገር ሲመለሱ ያየ ህዝብ አለ። ያ ቁጭት አለ። ያንን እንለውጣለን የሚል ለዛ ደግሞ መስዋዕት ከፍላለሁ የሚል ዜጋ መኖሩን ነው ያረጋገጠው። እና ይሄ ሁኔታ አለ። ሌሎቹ ነገሮች አሉ። ሰላም አለ፣ እድገት አለ እና አንድነት፣ የአገሪቱ አንድነት አለ ትልቁ ነገር። ከዚህ ውጪ ምንድነው ያሉ ነገሮች? ቅድም ዶክተር ካነሱት መካከል አንዳንድ በአገሮቹ መካከል በህዝቦቹ መካከል ስምምነት አልተደረሰባቸው ወይም ገና ጭቅጭቅ ላይ ያሉ ጉዳዮች አሉ። ያ ነገር እንደዛ አይነት ነገር በማንኛውም ሀገር ይደረጋል። ዛሬ 250 ዓመት ከቆየ በኋላ ዩናይትድ ስቴትስ ውስጥ በተለያዩ ነገሮች ላይ የተለያየ ሀሳብ እየቀረበ ይታያል። በማንኛውም ነገር ባነሱት ነገር አኳያ እና ይሄ የሚኖር ነው። የህዝብ የሰው ተፈጥሮ እንዲህ ነው። እየተጨቃጨቀ እየተነጋገረ እየተጋጨ ነገሮችን እያሻሻለ የሚሄድ ነው። ዋናው ግን ሰላም መኖር። በሰላም አገሪቱ በአንድነት ከኖሮች ሌላው እየተሻሻለ ይሄዳል፣ እያደገ ይሄዳል፣ ህዝቡም እየተስማማ ይሄዳል። ዛሬ የሚያጨቃጭቃቸው የሚያጋጫቸው ነገር ነገ ላይኖር ይችላል፣ እየተግባቡ ይሄዳል። እና ይሄ በሂደት የሚፈጸሙ አሉ። አሁን ግን ኢሚዲየትሊ ማግኘትና ማጠናከር ያለብን ጉዳዮች አሉ። ሰላም፣ እድገት፣ እነዚህን ህዝቡ እጅግ በከፍተኛ ደረጃ ይጠብቃል፣ ይፈልጋል። በጣም ጥሩ። እንግዲህ ውይይታችን ይቀጥላል። አሁንም መልእክቶችን ተከታትለን እንመለሳለን። የተከበራችሁ ተመልካቾቻችን በያላችሁበት ሆናችሁ የምትከታተሉት ስድስተኛው ሀገራዊ ምርጫ የታላቁ ህዳሴ ግድብ ዲፕሎማሲያዊ ኢትዮጵያ ያገኘቻቸው ውጤቶች እንዲሁም ደግሞ የውጭ ጣልቃ ገብነትን በተመለከተ በተለይ ጥቂት ምዕራባውያን በኢትዮጵያ ሉዓላዊነት ላይ ተጽዕኖአቸውን ለማሳረፍ የሚፈልጉት በዚህ ዙሪያ እንወያያለን። መልእክቶችን ተከታትለን እንመለሳለን። በያላችሁበት መልካም ቆይታ እንመኛለን። በኢትዮጵያ የስራ ባህል ተስፋ የቆረጣችሁ፣ ኢትዮጵያ ሰራተኛ የላትም፣ ወጣት የላትም፣ አዋቂ የላትም ብላችሁ የሰጋችሁ ካላችሁ እንዳትሳሳቱ። ምክንያቱም ረጅም ዓመት ኢትዮጵያን ከኢትዮጵያ ውጭ ያገለገሉ ሰዎች አሁንም በከባድ በትልቅ ጉልበት የሚያገለግሉ ሰዎች አሉ። ተስፋ እንዳትቆርጡ።
እንዲሁም ደግሞ ገና ብዙ ያልሰሩ በጣም ብዙ ወጣቶች ብዙ ቀን እንቅልፍ ሳይተኙ ይሰሩ በአንድ ቀን ሊሰራ ማይችል በሰውኛው ማይቻሉ የሚመስሉ ነገሮችን የሚችሉ ወጣት ብዙ ልጆች እንዳሉ በብሔራዊ ምርጫ ቦርድ ሰራተኞች መመስከር እችላለሁ። በዘመናት ስር የሰደደው የአሸናፊ ተሸናፊ የዜሮ ድምር የፖለቲካ ባህላችን እንዲለወጥ የሚጠብቀን ቀጣይ ትግል ካለፈው የማይተናነስ እንደሚሆን እንገነዘባለን። ይህ የምርጫ ዘመን ለኢትዮጵያ ይዞ የመጣው የስድስተኛውን ጠቅላላ ምርጫ አጀንዳ ብቻ አይደለም። ህልውናዋን፣ ሰላሟን፣ ልማቷንና የዲሞክራሲ ግንባታ ስኬቷን ለማየት የማይሹ ኃይሎች የውጭ ኃይሎች መልካም አጋጣሚ ያሉትን ወቅት ጠብቀው የደቀኑባት አደጋ ከምርጫው ግለት ጋር አብረው እየጋለ ከዚህ ደርሰዋል። ከምርጫው መጠናቀቅ በኋላም እንደቀጠለ ነው። ኢትዮጵያን የማገልገልን የሚያክል ክብር የለም። ምርጫው ኢትዮጵያን ለሀገራቸው ያላቸውን ፍቅርና ክብር የገለጹበት በጨዋነትና እጅግ በሰለጠነ መንገድ ኢትዮጵያን ያሻገሩበትም ሆኖ አልፏል። ከመቼውም ጊዜ በላይ ተአማኒ ምርጫ በማድረግ እንደታሰበው ሳይሆን እጅን በአፍ የሚያስጨፍን የሚያስጭን ምርጫ አድርገናል። በአንድ በኩል ከህዳሴ ግድባችን ጋር በተያያዘ የነበረው ውጥረት፣ በሌላ በኩል በተለይ የኢትዮጵያን በጎ በማይወዱና የኢትዮጵያን ማፍረስ ለሚመኙ አካላት የነበረው ክፉ ምኞት የተሰበረበት በመሆኑ ወርቃማ ታሪክ ብቻም ሳይሆን ህዝብ ለዚህ ክፉ ምኞት ምላሹን የሰጠበት ይመራኛል ያለውን ለመምረጥ በነቂስ የወጣበት ፍጹም ነጻነቱን ፈላጊ አርቆ አሳቢና ጨዋ ህዝብ መሆኑን ለዓለም ያስመሰከረበት ምርጫ ነው። ስለዚህ እንኳን ደስ ያለን። የተያዝነውን የለውጥ ሂደት በሚጻረሩና በተለያየ መልክ የሚፈታተኑ የውስጥ ኃይሎችም የምርጫውን ሂደት ለማሰናከልና ሀገሪቱን ከማትወጣ የውስጥ ትርምስ ለመክተት የተልእኮ እንቅስቃሴያቸውን ቀጥለውበታል። እነዚህ ፈተናዎች ኮቪድ-19 ጨምሮ በተደቀኑበት ምርጫውን ከመችግሩ አካሂደናል። ከእንግዲህ ወዴት መከተል ያለብን የመፍትሄ አቅጣጫ የምርጫ ጉዳዮችን በሰላማዊ በሰለጠነ መንገድና በማስተዋል አስተማመን ኢትዮጵያን አሸናፊ በማድረግ የሁላችንን አሸናፊነት በማረጋገጥ በአንድነት ቆመን ኢትዮጵያን ወደሚገባት ከፍታ ማሸጋገር ነው። ከዚህ ውጪ ያለው ከምርጫ ጋር ተያይዞ አለመግባባቶች ተወጥረን በዚህ ክፉ ወቅት የሀገራችን ህልውና በጠላቶቿ እጅ መጣል ይሆንብናል። ኢትዮጵያ ህልውናዋ ተጠብቆ ወደፊት ለብዙ የተሳኩ ምርጫዎች እንድትበቃ በጋራ ቆመን በምናስፈጽማቸው ሀገራዊ አጀንዳዎች ላይ ማተኮር ያለብን ከመቼውም በላይ ዛሬ ነው። የተከበራችሁ ተመልካቾቻችን ውይይታችን በመከታተል ላይ ትገኛላችሁ። ስድስተኛው ሀገራዊ ምርጫ፣ የምዕራባውያን ጣልቃ ገብነት፣ እንዲሁም ደግሞ የህዳሴው ሙሌትን በሚመለከት ውይይት እያደረግን እንገኛለን። እዚህ ሁለት ነባር ዲፕሎማቶችን ጋብዘናል። ዶክተር አስማማው ቀለሙ እንዲሁም አምባሳደር ጥሩነህ ዜና። ውይይታችንን እንግዲህ ወደ ማጠቃለል የምንሄደው የህዳሴ ሙሌቱንም ዲፕሎማሲያዊ ውጤቶችን አየን፣ ኢትዮጵያ ያስመዘገበችውን ድል፣ የምርጫው በሰላም መጠናቀቅንም ወደ ማጠናቀቅ ይመተናልና ከፓርቲ በላይ አገር ናት ያሸነፈችው፣ መራጩ ነው ያሸነፈው እንጂ ተወዳዳሪዎቹ አይደሉም። ኢትዮጵያውያን 115ም 110ም 105 ሚሊዮን የሚሆኑ 37 ሚሊዮን የተመዘገቡት ድምፅ የሰጡት ሳይሆን የቀሩትም ያልተመዘገቡትም ያልመረጡትም ያሸነፉበት ነው። ያም ነው የምናወራው። እና ከፓርቲ በላይ አገርን አሸናፊ ማድረግ ለራስ የሚሰጠው ክብር፣ ለራስ የሚኖረው ስነልቦናዊ ግንባታውና ለኢትዮጵያ ህዝቦች አብሮነት ምንድን ነው የሚለውን እስኪ ወደ ዶክተር አስማማው ከመሄደ በፊት አምባሳደር ምን ይላሉ? እንግዲህ የፓርቲ ጉዳይ ካነሳን ፓርቲ ማለት አንድ ቡድን ወይም ጥቂት ሰዎች ወይም የተወሰኑ ሰዎች ተነስተው የራሳቸውን ጥቅም ወይም የራሳቸውን ኢንተረስት ለሌላው አስተላልፈው ሌላው ጋር ሆነው በአገሪቱ እንዲሰፍን የሚያደርጉት ጥረት ነው ወይም ኦርጋናይዜሽን። አገር ግን ማለት አገር ማለት አባት ቅድመ አያት ከዛም በፊት የነበረው ህዝብ ሞቶ ተዋግቶ በጣም ከፍተኛ መከራ አይተው
ብዙ ችግር አልፎ ተዋግቶ የፈጠረው ያ ትውልድ አሁን ያለውም ትውልድ ሌላውም ትውልድ እንዲኖርበት በኮርቶ እንዲኖርበት እንዲበለጽግ ለማድረግ የሚያስፈልገን አገር ነው። ያንን አገር እንግዲህ ከሌላ ጋር ልናወዳድር አንችልም። አገር ማለት ከሁሉም በላይ ነው። አገር ከሌለ ምንም የለም። አገር ከሌለ የኔ ኮርቼ ሊኖርበት የምችለው ቦታ የለም። በኢትዮጵያ ብቻ ነው እኔ ኢትዮጵያ የሆነኝ ብዬ ኮርቼ ልኖርበት የምችለው። በዚህ አገር እናቴ፣ አባቴ፣ አያቴ ተዋግቷል። ይሄ የኔ ነው ለማለት የምችለው በዚህ አገር ብቻ ነው። ስለዚህ ያ ነገር አሸነፈ። ለዛ አገር አንድ ነገር መጣ ማለት ለሁሉም ህዝብ መጣ ማለት ነው። በፓርቲ ለተወዳደረም ፓርቲ ላልተወዳደረም እንደኔ አይነቱ ምንም ለሌለው ሁሉም ጥቅም የሚሰጥ ሁሉንም የሚያኮራ ሁሉንም የሚያቅፍ ጥቅም የሚሰጥ ነገር ነው ማለት ነው የተገኘው። ስለዚህ እንዲህ አይነት ሁኔታዎች በሚያጋጥሙን ጊዜ የፓርቲ፣ የቡድን፣ የግለሰቦች ብለን ማሰብ አይደለም ያለብን። ቀድመን ነው ከዛ በላይ ነው መሄድ ያለብን። አገርን የሚጠቅም ሲሆን እኔን የሚጎዳም ቢሆን መቀበል አለብኝ። ብዙ የሚጎዳም ቢሆን አገርን እስከጠቀመ ድረስ፣ ምክንያቱም የሚመጣውን ትውልድ የሚጠቅም ነው፣ ልጆቼን የሚጠቅም ነው፣ ሰፊውን ህዝብ፣ ሚሊዮኑን ህዝብ የሚጠቅም ነው። እኔ አንድ ነኝ። በራሴ ጥቅም አንጻር ማየት የለብኝም ጉዳዮችን። ስለዚህ በእንደዚህ አይነት ሁኔታ በምናይበት ጊዜ የአገር ጥቅም የሚሰጥ ማንኛውም ነገር ጥሩ ነው ብለን መቀበል አለብን። ለአገር ጥቅም የሚሰጥ ነገር የተቀደሰ ነው ብለን መቀበል አለብን። ያንን መንካት፣ ያንን ማቋሸሽ፣ ያንን ተግባር እንዳይፈጸም ማድረግ የሚጠበቅ አይደለም ከማንኛውም ጥሩ ኢትዮጵያዊ ብዬ ነው ማስበው። ለኢትዮጵያ ህዝቦች አብሮነትም አንድነትም በጋራ ማሸነፍ፣ የጋራ ድል ማጣጣም፣ መጠበቅ፣ መንከባከብም ያስፈልግ ይሆናልና ምንድን ነው ፋይዳው? ዶክተር አስማማው፣ ይሄ ምርጫው በሰላም መጠናቀቅ፣ ኢትዮጵያ አሸነፈች፣ ኢትዮጵያውያን የመረጡትም ያልመረጡትም የተመዘገቡትም ያልተመዘገቡትም ሁሉም አሸናፊ የሆኑበት ነውና አገርን ማስቀደም አገርን ለማገልገል ካለው ቁርጠኝነትና ካለ ፍላጎት የሚመነጭ ነው ይላሉና ምን ይላሉ? ቀጥሉ እስኪ። እንግዲህ ምርጫ የኮሌክቲቭ አክሽን ውጤት ማለት ነው። ምርጫ ብዙሃኑ አንድን ነገር ከመረጠ ብዙሃኑ ይወስናል፣ ማይኖሪቲው ደግሞ አብሮ ተጠቃሚ ይሆናል። እኩል ይሄዳል ማለት ነው። ኋላ ይሄ ምላህ አንተ አልመረጠኝም አንተ መርጠኛል የሚባልበት ነገር አለ እና ሌጂቲሜሲ ቅቡልነት ያገኛል ያ የተመረጠው እንትን እና አሁን ምንድን ነው ኢምፕሊኬሽኑ ነው ምትለኛለም። እንግዲህ እስከ ሌሊቱ 6 ሰዓት እርሶም የገለጹት ሰው እንደዛ ብርዱንም ዝናቡንም ፀሐዩንም ተቋቁሞ ረጅም ሰልፍ ረጅም ሰዓት መቆም ቀጥሉ። ይሄ እንግዲህ ምንድን ነው ቅድም እንዳልሁት 4 አይነት ኢንዲኬተሮችን ያሳየናል። ይሄ አንደኛ የህዝቡ ስሜት እና ይዞታ ምንድን ነው የሚለውን አንድ ኢንዲኬት ይሰጣል። ኢንዲኬተር ነው፣ አመላካች ነው። አዎ አመልካች ነው። ያ ህዝቡ ይሄ ሁሉ ህዝብ እንዴት ይህንን ነገር መረጠ ስትል ይነግርሃል። ይህንን በዚህ ምክንያት ነው ሁልጊዜ ኢሊቱ የሚናገረው ወይም በየቤታችን የሚናገረው የህዝብ የሀገር ኢንዲኬተር አይደለም፣ ኮሌክቲቪሊ የሚሰጠው እንትን ነው። እና ሁለተኛው ቅቡልነትን የሚያመጣልህ ነገር ነው ያ የሚመጣው መንግስት። እና ያ የሚመጣው መንግስት ወይም አስተዳደር ደግሞ ምንድር የተሰጠኝ አደራ ምንድን ነው፣ ምን ብዬ ምረጡ ብዬ ነው አሁን የተመረጡት ብሎ
እንደገና ራሱ የሚገመግምበት ሁኔታ ነው ያለው ይዞታ ነው ያለው እንግዲህ ሌላው ነገር ደግሞ ኢንተርናሽናሊ የነበረብን ተጽዕኖ ከዚህ ከውስጣዊ ተቃውሞ ጋራ አንድ ላይ ሆኖ የነበረብን ምንድነው ይህቺ ምርጫ ፈርሳ አገሪቱም ያለ መሪ ቀርታ አንድ የተወሰነ ውሽልሽል የሆነ ትራንዚሽናል የሚባል መንግስት ተቋቁሞ እንደገና አናርኪ በሀገሪቱ ውስጥ እንዲፈጸም ነው። ይሄ ቀርቶልናል በዚህ ምርጫ። ይሄ የተሻለ ህዝብ በዘን ተቀባይነት ያለው አንድ ሊደርሺፕ ወጥቷል። ይሄ በውጭ ያለብንን ጫና አቆሙልናል። በውስጥ ያለብንንም የመፈረካከስ ሁኔታ አቆሙልናል። እና ኢምፕሊኬሽኑ ብዙ ነው። እና ቀድም ያልኩት ነው መሰረቱ ተጥሏል። አሁን የትክክለኛ የእውነተኛ ቅቡልነት ያለው የምርጫ ሂደት እንትን ብሎናል። ሌላው ነገር ሪሊ በዚህ በምርጫው ማኔጅመንት ይሄ ኢሌክሽን ማኔጅመንት በዚህ ውስጥ ምን ተግዳሮት ነው የነበሩ? ምን ፕሮብሌሞች ነው የነበሩ? እቤት ተቀምጠን የምንነጋገረውና ዝም ብለን ክሪቲሳይዝ የምናደርገው ሳይሆን ኢን ሪያሊቲ በሀገር ውስጥ ያሉት ቻሌንጆች፣ ተግዳሮቶች ምን እንደሆኑ ትልቅ ትምህርት ሰጥቶናል። ይህ ትምህርት ደግሞ በብዙ ሚሊዮን ብር የማናገኘውና ለወደፊቱ ትልቅ መሰረትና ጠቀሜታ የሚሰጠን ስለሆነ ለወደፊት ለሚደረጉት ምርጫዎች የተሻለ መንገድ ጠርጎልናል ነው። እንግዲህ የውጭ ተጽዕኖንም ጣልቃ ገብነትን በመቋቋምም ሊኖረው የሚችለው የህዳሴ ግድብ ሙሌት ራሱ አንድ ለህብረተሰቡ መነቃቂያ ነው። ሁለተኛው ምርጫው በሰላም መጠናቀቅ ኢትዮጵያ ማሸነፏ ሌላ ማነቃቂያ ነው እና የውጭ ጣልቃ ገብነትን በመቋቋም ረገድም ሊኖረው የሚችለው ፋይዳ ኦኬ። ይሄ የውጭ ጣልቃ ገብነቱን ሪሊ እኮ በደንብ እኮ የምንከታተል የዓለምን ሁኔታ የምንከታተል ቢሆን ቁልጭ አድርጎ የሚያሳየን ነገር አለ። ሉክ የአረብ ሊግ ምንድን ነው ያስተላልፈው ውሳኔ? ዩሮፒያኖች የዩሮፒያን ዩኒየን ምንድን ነው ያስተላልፈው ውሳኔ? አሜሪካኖች ምንድን ነው ያስተላለፉት ውሳኔ? በዚህ ላይ ያላቸው አቋም ምንድን ነው? ይሄ እነዚህ ነገሮች ሁሉ የውጭ ተጽዕኖዎች ምን አይነት እንደሆኑና ይሄ ፕሮብሌም ሴንተርስ የት የት እንደሆኑ በደንብ አሳይቶናል። አሁን ለምን ይሄ እነዚህ ሁሉ አገሮች እነዚህ ሁሉ ሪጅኖች የራሳቸው የሆኑ ኢንተረስቶች አሏቸው። ለምንድን ነው ይሄ የውጭ እንትኖች እንደዚህ የበዙ ያል እንደሆነ ቅድም ተነጋግረናል። አንደኛ የኢኮኖሚክ ፕሮስፔሪቲ የበለጠውን የሚሰጠን ነገር ነው። ይሄ አንደኛ የተረጋጋ ዲሞክራቲክ የሆነ አገር ሲኖር ሌጋሊ ዌል ኦርጋናይዝድ የሆነ አገር ሲኖር፣ ሁለተኛ እንደ ህዳሴ ግድብ ያለው ትልቅ ሂውጅ ፕሮጀክት በአገር ውስጥ በአገር ኃይል በአገር በዜጎች ጥረት እንትን ሲል ምንድን ነው የሚፈጥርልን? ኤነርጂ ኢንዲፔንደንሲ ነው የሚፈጥርልን። ኤነርጂ ኢንዲፔንደንሲ የኃይል ነጻነት ማለት ነው። የኃይል አቅርቦት ነጻነትን የኃይል አቅርቦት ብቃትን ነው የሚጠይቀን ይሄ ነገር። የኃይል አቅርቦት የሌላቸው ሰዎች ሁልጊዜ ጥገኞች ናቸው። እኛ ግን ይሄ የኃይል አቅርቦትን ፕሮብሌም የሚፈታልን ነው ይሄ የህዳሴው ግድብ። ፖለቲካሊ በምርጫው አሳይተናል። አንድ አይነት ህዝብ በአንድነት ነግሮናል፣ ኢንዲኬት አድርጎናል ምን እንደሆነ። ለወደፊት ወደ የት ነው የምንሄደው፣ ምን ማድረግ አለብን የሚለውን እኮ ይሄ ምርጫ እኮ አሳይቶናል እኮ አስረድቶናል። ከአርባ ፓርቲዎች 43 ፓርቲዎች ተወዳድረው እኮ ወደ 600 የሚሆኑ ልዩ ልዩ የፖሊሲ አቅጣጫዎች ቀርበዋል እኮ ለዚህ ህዝብ። ቀላል እኮ አይደለም።
እስቲ በያ የቀረቡት ይሄን እናረጋለን ይሄን እናረጋ የሚለው አይደለም። እስቲ በዚህ ውስጥ ወደ 600 የሚሆኑ የፖሊሲ ኢንዲኬተሮች ፖሊሲም ባይሆኑ አለስ ኢንዲኬተሮች ወጥቷል። አሁን ያ በዚያ ውስጥ ነው ህዝቡ የለም እነዚህ አይነት ምርጫዎች ፖሊሲዎችን የሚከተል የኔን እንትናል እና ቀድም እኔም አምባሳደር ጥሩነህም እንደተናገር ነው እነዚያ አራት ነገሮችን ህዝብ ይፈልጋል። በቃ ቀላል ነገር ነው እኮ እነዚያን ነገሮች ተግባራዊ ማድረግ ነው ከባዱ። አሁን ግን ከባድ አይሆንም። ለምን? የህዝብ ድጋፍ አለ። ህዝቡ ራሱ እንዲፈጸምለት የሚፈልገው ነገር ተናግሯል። የተናገረው ነገር ደግሞ ራሱም ደግሞ ፈጻሚ ነው እኮ እዚህ ይሄ ህዝቡ እኮ ፈጻሚ ነው። ራሱ በዚህ አጋር መሆን አለበት። በዚህ አፈጻጸም በዚህ ሶሉሽን በማግኘት ፍትህ መፍትሄ በማግኘት እኮ የመፍትሄ ማግኘቱ አካል የሚሆነው እኮ ህዝቡ ራሱ ነው። ለምን? የመረጠው መንግስት ነው የመጣለት። ያ የመረጠው መንግስት ምንድን ነው? የሚፈልጋቸውን የፖሊሲ አቅጣጫዎች እንዲፈጽምለት ነው። እና ይህንን ነገር ስለሆነ የውጭ የሚመጣብንን ተጽዕኖና ጣልቃ ገብነት ይቀንስልናል። እንዲያውም የተሻለ እንትን እየሆነልን ነው የሚመጣው ለወደፊቱ። አምባሳደር፣ ኢትዮጵያ ከውጭ የሚቃጣባትን የተጋረጡባትን ፈተናዎችንም ልትቋቋም ጣልቃ ገብነቶችንም ልትቋቋም ሉዓላዊነቷን ከዚህ በፊትም አስከብራ እዚህ የደረሰች ሀገር ናትና ለወደፊቱም ይህ የህዝቦች አንድነት አብሮነቱ ምንድን ነው ፋይዳው? ምን በጎ ነገር ይዞ መጣ የሚለውን ነገር እናንሳ እስኪ። ለመቋቋም የጋራ ጠላት ነው። አሁን ምርጫን በጋራ ነው ኢትዮጵያውያን ያሸነፉበት፣ ኢትዮጵያ ያሸነፈችበት። ሉዓላዊነቷንም የሚገዳደሩ ፈተናዎችን ተግዳሮቶችንም የተጋረጡባት ፈተናዎችንም ከውስጥም ከውጭም አሸንፈው ለማለፍ እንደ ምርጫው ምን በጎ ነገር ይዞ ይመጣል ይሄ ነገር? የምርጫው በሰላም መጠናቀቅ ኢትዮጵያውያን አሸንፈዋል ብለናል። አዎ፣ እንግዲህ ቀደም ብዬም ትንሽ ተጋግሻለሁ። ይሄ ነገር በሰላም መጠናቀቅ ይህስ ነገር በዚህ በሪፎርሙ ውስጥ በተለይ በሪፎርሙ ውስጥ እንዲህ በሰከነ ሁኔታ በተረጋጋ ሁኔታ መጠናቀቁ የሚያስተላልፈው መልእክት ምንድን ነው? ይሄ ህዝብ አንድ ሆኖ ቆሟል። ይሄ ህዝብ የሚፈልገውን ያውቃል። እኛ ወዲያም ወዲህም ብንል የሚያዋጣ አይሆንም፣ ስለዚህ ገንዘባችንና ጊዜያችንን አናጥፋ የሚለውን ድምዳሜ ላይ ይሄ በዚህ ላይ በአጌንስት ኢትዮጵያ የተሰለፉ ኃይሎች ሁለት ጊዜ እንዲያስቡ ያደርጋቸዋል። የማያዋጣ መሆኑን ይነግራቸዋል። አንድ ፖለቲክስ ኢዝ አርት ኦፍ ፖሲብል የሚሉት ነገር አለ። የማያዋጣ ነገር ከሆነ እኮ ጅል አይደሉም፣ ያንን ነገር ደጋግሞ አይሰሩትም። ህዝቡ በአንድ ላይ የሚቆም ከሆነ ህዝቡ ከመንግስት ጋር ህዝብና መንግስት አንድ ቃል የሚናገሩ ከሆነ ቀዳዳው እየጠበበ ነው የሚሄደው። እነሱ ለማጫወት የሚፈልጉትም ኃይል እየሳሳ ነው የሚሄደው። ያ ማለት ኢትዮጵያ በፈለገች መንገድ ትሄዳለች፣ ኢትዮጵያኖች በፈለጉት መንገድ ይሄዳሉ፣ ኢትዮጵያኖች የፈለጉትን ይሰራሉ፣ ኢትዮጵያኖች ወደ ፈለጉት የልማት አቅጣጫ ይጓዛሉ፣ ኢትዮጵያኖች ነገ ትልቅ ከፍታ ላይ ይወጣሉ ማለት ነው። ከዚህ እንግዲህ የበለጠ ነገር አንድ ህዝብ የሚፈልግ ነገር የለውም። ኢትዮጵያ ምንም ጊዜ ቢሆን ከወሰኗ አልፋ ሌላን ለመጉዳት አንድም ጥይት የተኮሰችበት ወቅት የለም። ኢትዮጵያ ከሌሎቹ ጋር አብሬ ልልማ፣ አብሬ ልደግ፣ አካባቢውን ሰላማዊ ላድርግ፣ ለዚሁም ልሰለፍ እያለች ማሰብ ብቻ ሳይሆን እየፈጸመች እያደረገች ያለች አገር ነች። ይችን አገር ለመጉዳት ይህንን ለማሰናከል መሞከር ከማንም የሚጠበቅ አይደለም፣ ግን የግል ኢንተረስት ሆኖ አድርገዋል። ነገር ግን ይሄ እንዳይቀጥል ያደርጋል፣ ይሄ እንዲቆም ያደርጋል፣ ቀዳዳ እንደሌለ ያስቀምጣል። ጥሩ። እንግዲህ ውይይታችን ወደ ማጠቃለል ነው የምንሄደው እና ብዙ ነገር አነሳን፣ ብዙ ተወያየን፣ የውስጥም የውጭም በጎ ነገሮችንም ተግዳሮቶችንም የተጋረጡባትን ፈተናዎችን ማስተናና ምንድን ነው ቀሪ ስራዎች ምንድን ናቸው?
በርሶ ልጀምርና እንደጀመርኩ በዶክተር አስማማው አጠቃላለሁ። አምባሳደር፣ ምንድናቸው ቀሪ ስራዎች? ምንስ መደረግ አለበት? ኢትዮጵያውያን በጋራ አሸነፉ። ነገም በጋራ ያሸነፉት የዘመናቸውን አድዋ በታሪክ ተዘክረው እንዲቀጥሉ ለማድረግ ምንድነው መሰራት ያለበት? ቀሪ ስራዎች? ቀሪ ስራዎች አሉ። እሺ። ቀሪ ስራዎች መካከል አንደኛውና ዋንኛው የሰላም ዘመቻ መቀጠል ነው። ህዝቡ የፈለገው ሰላምን ነው። ህዝቡ ለዚህ መንግስት አዎንታ የሰጠው ለሰላም ላደረገው ጥረት ነው። ስለዚህ ያንን አጠናክሮ መቀጠል አለበት። ሰላም እስካለ ድረስ ሁሉ ነገር ይኖራል። ሰላምን እስካለ ድረስ በኢኮኖሚ እንበለጽጋለን፣ የህዝቦች አንድነት ይጠነክራል፣ የአካባቢው አውራ እንሆናለን። ሌሎቹ በየጊዜው እየተነሱ አንገታችን እንያዝ የሚሉት እጃቸውን ይሰበስባሉ። ይሄ ሁሉ ለዚህ ሁሉ ዋናው ነገር ሰላም ነው። ስለዚህ ሰላምን በመጀመሪያ ማጠናከር አለብን። ሁለተኛ፣ ለሁሉም ነገር መሰረቱ ህዝብ ነው። ህዝብ ሌሎች የውጭዎቹ በእኛ ላይ ጉዳት ሊያስከትሉ የሚችሉት ወይም ጉዳት ለማስከተል ሊሞክሩ የሚችሉት ህዝባችን በደንብ ያልተደራጀ፣ ህዝባችን በደንብ ያልተሰበሰበ፣ አንድነቱን ያላጠናከረ እንደሆነ ነው። ስለዚህ መጪው ትውልድ፣ ወጣቱ ትውልድ በተለይ ስለ ኢትዮጵያ አንድነት ጠቀሜታ በውል እንዲገነዘብ፣ ለኢትዮጵያ ዘብ መቆም እንዳለበት፣ ክብሩና ተከብሮ ሊኖር የሚችለው በዚች አገር ብቻ መሆኑን እንዲገነዘብ ማድረግ በትምህርት ቤት ከህፃናት መዋያ ጀምሮ በትምህርት ተጠናክሮ መቀጠል አለበት። ሰውን በማነጽ ላይ የምናደርገው ነገር የበለጠ መጠናከር አለበት። የበለጠ የሰላ መሆን አለበት። ዝም ብለን ትምህርት ቤት ልከን ከዛ አውጥተን ተምሯል ማለት አይደለም። የምናስተምረውን ነገር በውል ማወቅ አለብን። የምናስተምረው ነገር ለነገይቱ ኢትዮጵያ ጥንካሬ፣ ለነገይቱ ኢትዮጵያ ብልጽግና የሚጠቅም መሆኑን መገንዘብ አለብን። በዛ አቅጣጫ ማውጠንጠን አለበት። ትምህርቱ ሞራል መኖር አለበት። ሞራል የሌለው ዲስፕሊን የሌለው ህዝብ አገሩን ሊያስከብር አይችልም። ያ እንዲሆን ማድረግ አለብን። በዛ አካባቢ የሚታዩ ጉድለቶች መታረም አለባቸው። ሌላው ሶስተኛ ማሰብ ያለብን ምንድን ነው? የሚያጨቃጭቁን ነገሮች በዛም በዚህም አሉ። እነዛ ነገሮች በሂደት እየተፈቱ እንዲሄዱ ውይይት ያስፈልጋል። ውይይት የውይይት አስፈላጊነት በጣም በከፍተኛ ደረጃ መውጣት አለበት። መወያየት መሰዳደብ ሳይሆን መወያየት፣ መነጋገር፣ መተኳኮስ ሳይሆን መገዳደል ሳይሆን መወያየት፣ መመካከር፣ ይህ ባህል መጠናከር አለበት። እነዚህ ሶስቱ ነገሮች ቀሪ ስራዎች ናቸው ብዬ አስባለሁ። ዶክተር አስማማው፣ እንግዲህ በእውነት ጥሩ ውይይት ነው የነበረው። ግዛቸው መቼም ጎበዝና ኤክስፒሪየንስ ሊሆን ጋዜጠኛ ነህ ከመጣቸው ውይይትን ያሳመራችሁት እናንተ ናችሁ ነው ያደለ እና ጥሩ ሀሳቦችንም እንትን የምትለው ያቀረባቸው በጣም ጥሩ እንትኖች ናቸው፣ መሪ ሀሳቦች ማለት ነው፣ እንደ በጥያቄ መልክ የመጡት እና እኔ አሁን ምንጊዜም አንድ ህዝብ እስከኖረ ድረስ አንድ ሀገር እስከኖረ ድረስ ችግሮች አሉ፣ መፍትሄዎችም አሉ። ግን የሚጠይቀው ሪዚሊየንስ ነው። ምንደው በአማርኛም ባለው ጽናት ይጠይቃል። በእውነት ነው የምነግራቸው፣ ጽናት ይጠይቃል። ለመፈለገው ነገር ይሁን ችግርም ይሁን ምንም ይሁን ጽናት ይጠይቃል። ግን ጽናት እንዲኖረን መስዋዕትነት እንከፍል። ለምን ነው መስዋዕትነት የምንከፍለው? ለምኑ ነው ጽናት የሚኖረን ብለን ያየን ሆነ አንድ ነገር አለ። በምንም ይሁን በምን ለውይይት የማናቀርባቸው ነገሮች መኖር አለባቸው። በኮንስቲቱሽኑ መገለጽ አለበት፣ በፖሊሲ ደረጃ መቀረጽ አለበት፣
በህዝብ ደረጃም አው ለዚህ ነው የምቆመው ለዚህ ነው ጽናት የማስፈልገው ለዚህ ነው መስዋዕትነት የምከፍለው የለሚለው የተወሰኑ እንትኖች መቆም አለባቸው። አንደኛ የሀገር አንድነት እና ህልውና ለዋላዊነት ለውጡም ለውስጡም ጠላት አንድ ቋንቋ ምን ነገር አሰልብን ለውይይት አይቀርብም ብለን ለድርድር አይቀርብም ለውይይት አይቀርብም። የሀገር አንድነት የሀገር ለዋላዊነት ይሄ መሆን ይኖርበታል። ይሄ ለምን ያንዋ መነጋገሪያችን እኮ ያ ነው። ያንን የሚያፈርስ ኃይል ካለ እንዴት ነው የምንቀበለው? እንዴት ነው ሞር መስዋዕትነት እንድንከፍል የሚደረገው? ይሄ መሆን አለበት። ሌላው ነገር ቅድም የነገርኳቸው ፕሮብሌሞች እኮ ባለፉት 40 ዓመታት ውስጥ ምን አይነት ፕሮብሌሞች እንደነበር የሚማር ሰው እኮ አግኝቷል ያውቃል እኮ። አሁን እነዚያን ነገሮች በሁለተኛው ደረጃ ምንድነው እነዚያን ነገሮች ይሄ የሚመጣው መንግስት ወይም ከዚያ በኋላ የሚቀርበው ቁጭ ብሎ መመርመር ነው ያለበት። እስካሁን የሚያባሉት ነገሮች ምን ናቸው? የሚያለያዩት ነገሮች ምንድን ናቸው? ብለን እነዚህን አንድ ባንድ አውቀናቸዋል እኮ አሁን ሁልጊዜ የሚነገሩ ነገሮች ናቸው። እነዚያን መሰረት አድርጎ ብሔራዊ ስምምነት መፍጠር ያስፈልጋል። ይሄ ናሽናል ዲያሎግ የሚባለው እርቅ አይደለም። እርቅ ኦልሬዲ ምን ማለት ዲያሎግ ተሰባስበን ተነጋግር በዚያ ላይ የመጨረሻ ውሳኔ ወስደን መርሁ በዚያ ላይ ተደድድን መሄድ አለብን። ይሄ ሁለተኛው ተግባር ነው የሚሆነው። ሶስተኛው ተግባር ቫይታል ኢንትረስታችን ምንድን ነው? ቫይታል ናሽናል ኢንትረስቶቻችን ምኖች ናቸው ብለን በኢኮኖሚ በኩል ያሉ ቫይታል ኢንትረስቶች፣ በፖለቲካው በኩል ያሉ ቫይታል ኢንትረስቶች፣ በደህንነት በኩል ማለት በዚህ በሴኩሪቲ በናሽናል ሴኩሪቲ በኩል ብሔራዊ ደህንነት ብሔራዊ ደህንነት በኩል ያሉ ቫይታል ኢንትረስቶች፣ ያው በኢኮኖሚ ነገር እነዚህ ያሉት ኢንትረስቶቻችን ለምን ከሀገር አንድነት ቀጥሎ በቫይታል ኢንትረስቶች ላይ ነው የምንቆመው። ይህንን አይደንቲፋይ አድርገን በዚህ ላይ እኔ አሁን ጊዜም ስለሌለ ነው እንጂ እነዚህን ልዘረዝራቸው ወደል ሌላ ጊዜም ልንመለስበት እንችላለን። ስለዚህ እነዚህን ይሄ መንግስት አውቆ በዚህ ላይ ህዝባችንም ተረድቶ በእነዚህ ላይ መጓዝ አለብን። ስለዚህ አንድነታችንን መጠበቅ አለብን፣ ቫይታል ኢንትረስቶቻችንን መጠበቅ አለብን፣ የሀገሪቱን ናሽናል ሴኩሪቲ ናሽናል ደህንነት ብሔራዊ ደህንነታችንን ቅድሚያ ሰጠን መፍት ብልጽግና ብንለው ኢኮኖሚ ደግነት ብንለው የህዝብ አንድነት ብንለው ያ የብሔራዊ ደህንነት ናሽናል ሴኩሪቲ እንትን መጠበቅ አለበት። ቬሪ ኢምፖርታንት ነው። ሌላው ነገር ኢንዘ ኢንተርናሽናል አሬና ትልቁ ነገር መሰረት ያለብን ኮንስታንትም ባይሆን ዘላቂነትም ተለዋዋጭ ነገር ቢሆንም ማን ነው አጋራችን? ማን ነው ተገዳዳሪያችን? ማን ነው በህልውናችን ላይ የመጣ? ስለዚህ ምንድን ነው ኢሴንሻል ኢንተረስቶች አሉ። እነዚያን ኢሴንሻል ኢንተረስቶች መፈለግ አለብን። ዛሬ መልቲፖላር ግሎባል ሲስተም ነው ያለው። ዋን ፖላር ፎርስ አይደለም፣ አንድ ለላህ ያለ አይደለም። አዎ አንድ ለላህ ያለ። ስለዚህ በዚህ መልቲፖላር ፎርስ ውስጥ የቅርብ አጋራችን እና ኢሴንሻል አጋራችን ማን ነው? ኢሴንሻል አጋራችን የሆነ እነዚህን መርጠን መያዝ አለብን። ሁኔታዎች ሲለወጡ ደግሞ ይለወጣል። ግን የኢንተርናሽናል ዲፕሎማሲ እና የሀገር ውስጥ ናሽናል ሴኩሪቲ የተያዙ ነገሮች ናቸው። ይህንን በጣም በጣም ማጤን ያስፈልጋል። ሌላውና የመጨረሻው ትልቁ ነገር የህዝብን ፍላጎት ሮሮ ማዳመጥ ያስፈልጋል ሁልጊዜ። እና ትልቁ ደግሞ መንግስት ማለት ቀበሌ ነው። ቀበሌ ላይ በጣም በጣም አትኩሮ መስራት ያስፈልጋል። ዛት ኢዝ ቨሪ ኢምፖርታንት።
የተቀመጠው? ቀበሌ ላይ ነው። መንግስትማ ላይ ነው የተቀመጠው። ኮኦርዲኔተር እኮ ነው መንግስት። እታች ኤግዚኪዩት የሚያደርግ ቀበሌ ላይ ነው። ዛሬ ህዝቡ እምባውን የሚያለቅሰው በቀበሌ ላይ ነው ሁሉ ነገር። ሌላው ትልቁ ነገር የመጨረሻው ማጠቃለያው፣ ይሄ መንግስት ለወደፊት መስራት ያለበት ትልቁ ነገር ሙስናን ማጥፋት አለበት፣ ሙስናን መቆጣጠር አለበት። ዛሬ ህዝቡ እያለቀሰ ያለው እድገት ሊመጣ ያልቻለው የውጭ ቦርቧሪ ኃይሎች ሊገቡ የቻሉት በሙስና ነው። ፖለቲሽያኑ፣ ቢሮክራቱ፣ በሌላ በተለያዩ ስራ ላይ ያለው፣ በቀበሌ ያለው በሙስና ተዘፍቋል። ይህንን ማጥራት ያስፈልጋል። ትልቁ የሚሰራው እና ሌላው ኢንስቲቱሽኖችን ማጠናከር ነው። እስካሁን ደስ ከመጣንበት ትምህርት ተምረን ያንን ትምህርት ሪሊ ለእድገት ለብልጽግና ለተቋማት እድገት ይህን መዋል አለብን እና ፕሮብሌም አይፈጠራልም። ፕሮብሌም ይፈጠር ይችላል፣ ግን ያንን በአቅርቦቱ በቅደም ተከተሉ ሶሊድ ለማድረግ ብልህነትን፣ ዊዝደምን፣ ችሎታን፣ ብቃትን፣ ማስተዋልን፣ አንድነትን፣ ለሀገር ቅድሚያ መስጠትን ይጠይቃል። በጣም ጥሩ ነው። በሚሊተሪ ዘርፍ ኮሎኔል ኖት፣ በምርምሩ ዘርፍ ደግሞ የምጣኔ ሀብት ተመራማሪ ኖት፣ በአካዳሚኩ ደግሞ ተባባሪ ፕሮፌሰር ዶክተር አስማማው ቀለሙ እንዲሁም አምባሳደር ጥሩነህ ዜና ለሰጣችሁ ማብራሪያ፣ ኢቢሲ ላደረገላችሁ ጥሪ፣ መታችሁ ሀሳባችሁን ስላካፈላችሁ፣ ልምዳችሁንም ስላጋራችሁ በጣም ከልብ እናመሰግናለን። እኛም እናመሰግናለን። ይህን ነፃው ሚዲያም ደግሞ በሪፎርሙ ስለተወለደ ይህንን ለመነጋገር ያበቀን ይህ ነፃ ሚዲያ ስለሌለ ነው። በጣም ጥሩ ጥሩ ነገር ነው። የተከበራችሁ ተመልካቾቻችን በያላችሁበት ሆናችሁ ትከታተሉት የነበረው ስድስተኛው ሀገራዊ ምርጫ የምዕራባውያን ጣልቃ ግብነት እንዲሁም ደግሞ የህዳሴው ሙሌትን በሚመለከት ዲፕሎማሲያዊ ውጤቶችን አስመልክተን ሰፊ ሰዓት ወስደን ስንወያይ የነበረው ፕሮግራም በዚህ ያበቃል። ወዳችሁና ፈቅዳችሁ ኢቢሲን መርጣችሁ ስትከታተሉ ለነበራችሁ ሁላችሁም፣ እንዲሁም ለመከታተል አስባችሁ ላልተሳካላችሁ ምስጋናችን የላቀ ነው። በሌላ ጊዜ በሌላ ፕሮግራም እንገናኛለን። መልካሙን እንመኝላችኋለን። ሰላም ሁኑ።